ሰላም ጤና ይስጥልን በመላው የምትገኙ ውድ አንድ አፍታዊ ሰዎች እንደምን ተጀምሯል በቅድሚያ በዛሬው አንድ ለታዊ የምንመለከታቸው ዋና ዋና አጀንዳዎች እናስተዋውቃችሁ የምጀምራው ጉዳያችን በአማራ ክልል መራዊ ከተማ ላይ ጥር 20 2016 የተፈጸመውን ግድያ የአሜሪካ ኤምባሲ አውግዟል አሜሪካ በግድያው ኮንሰርንድ እንደሆነች እንዳሳሰባት እንዲሁም ደግሞ እዛ ቦታ ላይ የተፈጸሙ ግድያዎች በገለልተኛ የሰብዊ መብት አጣሪ አካል እንድጣራና ግድያውን የፈጸሙ አካላት ለፍርድ እንዲቀርቡ አሜሪካ በኢትዮጵያ ኢምባሲ አምባሳደሯ በኩል ዛሬ ረፋር ላይ ባወጣችው መግለጫ ጠይቃለች እንግዲህ ከዚህ ጋር በተገናኘ አሜሪካ በአማራ ክልል የሚሆን በኦሮሚያ ክልል ያሉት ግጭቶች በሰላማዊ መንገድ ብቻ እንዲፈቱ ማሳሰቢያ ሰጥታለች የኢትዮጵያና መቶ ሀያኛ ዓመት ግንኙነት ክብረ በዓል በተመለከተ የአሜሪካ በኢትዮጵያ አምባሳደር ሚሲጋን ኦፊሻል ሌተር አውጥተዋል በዚህ ሌተር ላይ እንግዲህ ኢትዮጵያ ውስጥ ያሉ ግጭቶች ያለምንም ቅድመ ሁኔታ እንዲቆሙና ችግሮች በድርድር እንዲፈቱ ጠይቃለች በተለይም አሁን በኦሮሚያና በአማራ ክልል እየተካሄዱ ባሉ ግጭቶች ሰላማዊ ሰዎች ላይ የሚፈጸሙ የሰብዊ መብት ሰቶች ግድያዎች ያለምንም ቅድመ ሁኔታ እንዲቆሙና ሰላማዊ ሰዎች እንዲጠበቁ አሜሪካ አሳስባለች ይህን ጉዳይ የምንመለከተው ይህ ሆና ሁለተኛው ጉዳያችን ከሰሞኑ እንግዲህ ረጅም ዓመት በስልጣን ላይ የቆዩት አቶ ደመቀ መኮንን ከምክትል ጠቅላይ ሚኒስተርነታቸው እንዲሁም ከያዙት የውጭ ጉዳይ ሚኒስተርነታቸው እንዲሁም ከብልጽግና ፓርቲ ምክትል ፕሬዚደንት ናቸው ቀደም ብሎ ተሰናብተዋል እንግዲህ የአቶ ደመቀን መሰናባት ተከትሎ የአማራ ክልል ፕሬዚደንት የነበሩት የመረጃ መስሪያ ቤቱ አለቃ የነበሩት አቶ ተመስገን ጥሩነ የምክትል ጠቅላይ ሚኒስተርነት ቦታውን ተረክበዋል ሌሎች ሹመኞችም ተሹመዋል የተሻሩ በራሳቸው ፈቃድ የለቀቁ ሰዎች አሉ እንግዲህ በዚህ ሹምሽር ላይ ብዙ ነገሮች ሲባሉ ነበር እኛም የዚህ ሹምሽር አንደምታ ምንድ ነው የሚለውን በተወሰነ መልኩ የምንመለከት ይሆናል ሁለተኛው ጉዳያችን እንግዲህ ከሰሞኑ ከመቀለይ መነሻውን አድርጎ ባህር ዳር ሊደርስ ነበር የተባለ የተለያየ ተተኳሾች የሞርተር ተኳሾችን ጨምሮ ክላሽ ጥይቶችን ተጨምሮ እንግዲህ ወልዳያ ላይ ተይዘዋል የሚሉ? መረጃዎች በመንግስት በኩል ወጥተዋል እንግዲህ መንግስት ጉዳዩን ያያያዘው የአማራ ክልል እየተንቀሳቀሰ ያለው ፋኖ እንግዲህ በትግራይ ክልል ካሉ ኃይሎች ጋር ተባብሮ እየሰራ እንደሆነ አመላካሽ ነው የሚል ነገር አንደምታ መንግስት ሰጥቶታል ሪል ይሄ ጉዳይ ምንድን ነው የሚሉ ጉዳዮች አነጋጋሪ ይሆናል ሪል ያ ነገር ሆኖ ነው ወይ ምንድነው ኢምፕሊኬሽን ውስጥ የሚለውን ጉዳይ እንዲሁም ከዛም ከዚም እየተሰጡ ያሉ ግብረ የምንመለከት ይሆናል ከዚሁ ጋር በተገናኘ የትግራይ ክልል ጊዜ አስተዳደር እና ፌደራል መንግስቱ እግዲ ከረጅም ጊዜ ውዝግብ በኋላ ዛሬ አዲስ አበባ አራት ኪሎ እየመከሩ ነው በዚህ ምክር ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከትግራይ ክልል በኩል ደግሞ እና አቶ ጌታቸው ረዳ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ እንዲሁም የህዋት ወታደራዊ ጀነራሎች ጨምሮ አራት ኪሎ ላይ እንግዲህ እየመከሩ የስምምነቱን አፈጻጸም እንዲሁም የወደፊት አቅጣጫዎች ላይ እየመከሩ እንደሆነ ተሰምቷል እንግዲህ ሁለቱ ወገኖች እርስ በርስ ሲካሰሱ እንደነበር ባለፈው ሳምንት በመግለጫ ጭምር የሚታወስ ነው ይህንንም ጉዳይ በተወሰነ መልኩ የምንሄድበት ይሆናል ሌላው ጉዳያችን ከሰሞኑ እንግዲህ በተለይ ከወልቃይት ጋር በተገናኘ በሚታወቁት ኮኔል ደመቀ ዘውዱ አሁንም ወልቃይትን ከትግራይ ክልል ወደ አማራ ክልል አካለው ዞን መስርተው ወልቃይት። ጸገደ ዞን መስርተው እያስተዳደሩ ያሉት ኮሎኔል ደመቀ ዘውዱ እንግዲህ ከፋኑ ትግልጋ በተገናኘ አስተያየት መጥሰታቸው ይታወሳል በዚህ አስተያየት ላይ እንግዲህ ብዙዎች እየተነጋገሩበት ነው እሱንም የምንመለከተው ይሆናል በተወሰነ ሁኔታ የመጨረሻው ጉዳያችን የዛሬው አጀንዳ አዲስ አበባ ውስጥ እንግዲህ የአድዋ መታሰቢያ ሙዚየም ፒያሳ ላይ መገንባቱ የሚታወቅ ነው እንግዲህ ይሄ ሙዚየም መገንባቱን ተከትሎ ብዙዎች በበጎ ሲያወድሱት አንዳንዶች ደግሞ ሙዚየሙ ላይ እንግዲህ ትችቶችን እየሰነዘሩ ነው እንግዲህ የትችቶቹ አመጣጥ የተለያየ መልክ አለው አንዳንዱ ከሀውልቱ ቅርጽ ጋር እንዲሁም ደግሞ በመታሰቢያው ላይ ሀውልት ስለተቀረጸላቸው ጀግኖች ወይም አርበኞች የዛን ድል ባለቤት የሆኑ እንግዲህ አካላት ከስማቸው ጋር በተገናኘ መጽሐፍት ላይ የተቀመጡ ስሞች እዚህ ላይ በተለያየ መንገድ ተገልጸዋል የሚሉ እንግዲህ ወደዛና ና ወደዚህ የሚሰሙ ዝግቦች እና የታሪክ ሽሚያዎች የተነሱበትም ሆኗል እንግዲህ ይሄ ሙዚየም እነዚህም ጉዳዮች የምንመለከት ይሆናል እንግዲህ በቅድሚያ አብራችሁን እንድትቆዩ ከባልደረቦች ጋር በአክብረውት እንጋብዛለን ወደ መጀመሪያው ጉዳይ እንገባለን የመጀመሪያው ጉዳያችን እንግዲህ አሜሪካ ከባህር ዳር በ35 ኪሎ ሜትር ገደማ በምትገኘው በራይ ከተማ ላይ ጥር ሀያ እንግዲህ የፋኖ ኃይሎችና የመከላከያ ሰራዊቱ ውጊያ ካደረጉ በኋላ በተለይም የመንግስት ኃይሎች በትለቤት እየዞሩ ሰላማዊ ሰዎችን መረሸናቸው በውጭ የመገናኛ ብዙሀን እንዲሁም በሀገር ውስጥ የመገናኛ ብዙሀን በስፋት መዘገቡ የሚታወስ ነው የሰብአዊ መብት ተቋማትም ይህን ጉዳይ እንግዲህ አረጋግጠናል ሰምተናል ብለዋል ይህን ተከትሎ አሜሪካ ጉዳዩ እንደሚያሳስባት ግጭቱን ተከትሎ የተገደሉ ሰላማዊ ሰዎችን ላይ ግድ የፈጸሙ አካላት ለህግ እንዲቀርቡ ግልተኛ ምርመራ እንድደረግም ጠይቃለች እስኪ ለአንተ ልስጥ እድል ልስጥና እና ምናልባት የመራው ግድያ በጣም አሰቃቂ ከመቶ በላይ ሰዎች የተገደሉበት መገናኛ ብዙሃን እንዲሁም ደግሞ የሰብዊ መብት ተቋማት የኢትዮጵያ ሰብዊ መብቶች ጉባኤ ሰመጉን ጨምሮ ያረጋገጡት ጉዳይ ነው እንግዲህ ሰላማዊ ሰዎች ናቸው ግድያ የተፈጸመው ደግሞ ውጊያ ካቆመ በኋላ በመንግስት ኃይሎች ነው እንግዲህ አሜሪካ ሳስቦኛል ብላለች ኢትዮጵያ ውስጥ ያሉትም እንደዚሁ ኮንሰር ንነን ብለዋል እና እንደት አመሰግናለሁ እንግዲህ አይቲንክ ጥራ ያመስለኛል ቢቢሲ ያወጣው መግለ ዜና ላይ እንዳየ ነው ፋኑና ፋኖ ብሎ ራሳቸውን የሚጠሩት ሀይሎች እና መንግስት መከላከያ ሰራዊት መካከል ብዛ አካባቢ ላይ ጦርነት ተከፈተ ጦርነቱ ከተቀራቀቀ በኋላ እና እነዛ ጥቃት የፈጠሩት ሀይሎች ከተማውን ለቆ ከወጡ በኋላ የመንግስት አጣቂዎች ንፁዋን ላይ ጭፍጨፋ ፈጽሟል የሚል እንግዲህ አንተም እንደገለጽኮ በሰባ መብት ጉባኤ እና እንደዚሁም ደግሞ በቢቢሲ ላይ እንግዲህ ዜናውን ሰምተና እንደ ሰው ማለት ነው ይህን ጉዳይ አስመልክቶ በመንግስቱ በኩል እስካሁን ድረስ የተባለ ነገርም የለም ይሄ ነገር አልተደረገም ጥፋትናላለ ወይ ደግሞ ያጠፉ ሰዎች ተጠያቂ የሚሆኑበት አግባቢ እየሰራ ነው የሚልም ነገር የሰማ ነገር የለም ይሁንና ግን በሰው መብት ጉባኤ እንደዚሁም ደግሞ ቢቢሲ ጨምሮ በሌሎች አንዳንድ ሚዲያዎችም እንደዚሁም የፋኑ ደጋፊ በሆኑ ሚዲያዎች በለቱ በሰፊው ሽፋን አግኝቶ ነበር ጉዳይ ነው አሁን እንግዲህ የሆነው ነገር ሆነና አሜሪካ ኤምባሲ አምባሳደር አዲስ አበባ መቀመጫቸውን አዲስ ያደረጉት አምባሳደር ዛሬም እንደዚሁ በኢቢሲ ይዞ በወጣው ዜና ላይ ይህንን ጭፍጨፋ የፈጸሙት የመንግስት አካላት ጸጥታ ኃይሎች ተለይቶ ምርመራ ተካሂዶ እርምጃ መወሰድ መቻል አለበት የሚል አይነት ነገር ነው ያወጡት እንግዲህ ይህን ካሉ በአሜሪካ ደረጃ ይሄ የተባለው ጭፍጨፋ ተፈጽሟል በሚል እምነት እንዳለ እና ግንዛቤ እንዳለ ወይ ደግሞ ማረጋገጥ እንደቻሉ ነው ከዚህ ላይ መረዳት የምንችለው ማለት ነው እስካሁን ድረስ በመንግስት በኩል ቅድም እንዳልኩት ወይ አላደረግንም ወይ አድርጓል እያጣራ ነው ወይ ተጠያቂ አርገናል ወይ አላደረግንም የሚል ነገር ምንም ነገር የለም ከዚህ ጋር ተያይዞም አሜሪካ ወጣች የሚባለው መግለጫ ላይ ኢትዮጵያ ውስጥ ያለው ማንኛውም አይነት ጦርነቶች የሚደረጉ ማንኛውም አይነት ነገር በአስቸኳይ እንድቆሙና ነገሮች በሰላማዊ ንግግር ችግሮች እንዲፈቱ ጠይቃለች ውችት ማንኛውም ኢትዮጵያዊ የሆነ ሁሉ ይህንን ጥያቄ ይቀበላል ጥያቄ አሜሪካ ብቻ ሰውን የኛ ጥያቄ ነው ኢትዮጵያ ህዝብ ጥያቄ ነው ከጦርነቱ ምንም ትርፍ እየተገኘ አይደለም ያለው ንፁዋን ዜጎች ናቸው እያለቁ ያሉት በዛም የተሰለፈ በዚህ የተሰለፌ የአንድ ሀገር ልጆች ናቸው ያለቁ በዛ መካከል ደግሞ ጦርነቱ በሚከናወንበት መካከል ደግሞ ከነገሩ ጋር ንክኬ የሌላቸው ን ጦርነቱ ውስጥ እንኳን ያልተሳተፉ ንጹሀኖች እንግዲህ መራዊ ላይ ተደረገ እንደሚባል የተጎዱ ነው ያሉት ማለት ነው ስለዚህ ጦርነቱ መቆምና ነገሮችን በሰላማዊ መንገድ ተነጋግሮ መፍታት ቁጭ ብሎ ጉዳዮችን መፍታቱ የተሻለ አማራጭ ነው አሜሪካ ያቀረበችው ጥሪ ይበል የሚያስል ነገር ነው እንግዲህ ለሁሉም ኃይል ለዚህ ጥሪ ጆሮውን ሰጥቶ ለተፈጻሚነቱ ተባባሪ ቢሆን የሚለውን ነገር እንደ ሀሳብ እናነሳለን ማለት ነው መልካም እንግዲህ መራይ ላይ የተፈጸመው ነገር በጣም የሚያስደንግጠው መንገድ በመንግስት ኃይሎች ነው ተፈጸመ የተባለው እንግዲህ የሰብዊ መብት ተቋማትም የኢትዮጵያ ሰብዊ መብቶች ኮሚሽን የባህር ዳር ቅርንጫፍም ኢሰመጉም ይህን ነገር እንግዲህ ለመገናኛ ብዙሀን ተናግረዋል መገናኛ ብዙሀንም ደግሞ ነዋሪዎቹን አነጋግረው ይህን ነገር ከመቶ በላይ ሰላማዊ ሰዎች በአንድ ከተማ ላይ መገደል በጣም አደገኛ ነገር ነው ለዛውም በመንግስት አካል መንግስት አሁን አማን እንዳለው ምንም የመሰጠው ምላሽ የለም ዝም ያለው በሰብዊ ተቋማት ነው የተረጋገጠው አሜሪካን ኮንሰርን ደሆኛለው ብላለች እንግዲህ ከዘገባ ባለፈ በራሷ መንገድ የምታጠራበት መንገድ ይኖራል አሁን አማራ ክልል ውስጥ እያየን ያለ ነው የሚፈጸሙ የሰብዊ መብት ጥሰቶች መጀመሪያ ግጭቱ እንደተጀመረ በአንድ ወር ልዩነት እንኳን ሁለት መቶ ሰላማዊ ሰዎች ተገለዋል ተብሎ የተባበሩ መንግስታት የሰብዊ መብት ተቋም አውጥቶ ነበር መግለጫ ከዛ በኋላም የኢትዮጵያ ሰብዊ መብቶች ኮሚሽን እንደዚሁ በድሮን ጭምር ሰላማዊ ሰዎች የተገደሉ ነው ብሎ መግለጫ ሲያወጣ መንግስት ግን ሁሉንም ነገሮች አስተባብሏል ድና ያድርጓል እንግዲህ ይሄ በጣም አደገኛ ነገር ነው የተፈጸመውን ነገር ከተፈጸመ አስቴፕት አድርገህ ተፈጽሞ ከሆነ እናረጋግጣለን እናጠራለን ተጠያቂነት እናሰፍናለን የሚል ነገር ነው እንደ መንግስት የሚጠበቀው አሁን ግን እየተየ ያለው ነገር እንደዛ አይደለም እንግዲህ እስካሁንም ድረስ መቀጠሉን ነው ውስጥ የተፈጸመውን ነገር የምናየው ደሬ አንተ እንድታየው የምፈልገው ነገር እንደ መንግስት ትልቅ ሪስፖንሲቢሊቲ ያለበት አካል የሰብዊ መብት ጥሰቶችን ለዛውን በራሱ የጸጥታ ኃይሎች እየተፈጸመ እየካደ መሄድ ምንድን ነው የሚያመጣለት ስትርፍ አለ ወይ ሪሊ ምንድን ነው አሁን በማህበረሰቡ ዘንድ ራሱ የሚፈጥረው አንድ ትልቅ ቁስል አለ ተፈጽሞ ያን ደግሞ መካድ በራሱ ትልቅ ነገር ነው እና ይህን ነገር እንዴት ነው የምትመለከተው መንግስት የሚፈጸሙ ነገሮችን ተቀብሎ ተገቢውን ማጣራትና ምርመራው ለማድረግ ፈቃደኝነት አለማሳየቱ ምንድን ነው የሚነግረን ነገር እሺ አመሰግናለሁ መርሻ እንግዲህ እንደዚህ አይነት ጥቃቶች በሰባዩ ማለት ነው ምንም አይነት ጦር መሳሪያ ሳያነሳ ከመንግስት ጋር በማይፋለመው ሰላማዊ በሆነው ዜጋ ላይ እንደዚህ አይነት አሰቃቂ የሆኑ ድርጊቶች በተፈጸሙ ቁጥር ወደ ታጣቂ ኃይሉ ማለት ነው የሚሄደውን ምንም አክሽን የለው በቃ አጣጥፎ እጁን አጣጥፎ ቤቱ የተቀመጠውእና ከጦርነቱ ውስጥ ሚዛናዊ በሆነ መልኩ ጦርነቱን ልመልከተው ታጣቂውንም አልደግፍም መንግስትን አልደግፍም ብሎ የተቀመጠውን ሰው ማለት ነው ከቤቱ እያወጣ ወደ ታጣቂው እንዲጎርፍ ነው የሚያደርገው በድሮ ወያኔ ከደርግ ጋር በሚጣላበት ጊዜ በዛ ጊዜ በነበረበት ግጭቱ ጊዜ ማለት ነው በዋነኛነት የሚጠቀሰው የሀውዜን ሀውዜን ላይ የነበረው ጥቃት ማለት ነው የወያኔ ና የደርግ ባለስልጣናት ተሰማጥረው ነው ያደረጉት ይባላል ያ ምን ጠቀመው እዛ ጊዜ የነበረው አሰቃቂ የሆነ ድርጊት ማለት ነው ብዙ ሰላማዊ ሰው ወደ ወያኔ እንዲገባ አድርጎታል ነው እንደዚህ አይነት ጅም ላይ የሆኑ ግድያዎች ሲፈጸሙ ወደ ፋኖ ታጣቂዎች የሚሄደው ሰላማዊ ሰው በጣም እየተበራከተ ነው የሚሄደው ይሄ ደግሞ መንግስት አንገቱ ላይ ሸምቀቆ እያበጀ ነው የሚሄደው እና የመንግስትን ህልውና ወይም የሀገር ህልውናን የሚፈታተን እጅግ አደገኛ ወደሆነ ወደ ግጭት አውድ ውስጥ እንድንገባ ነው የሚያደርግን እና በጥንቃቄ መታየት አለበት በጣም እነዚህ ተጠቂ የሆኑ ማህበረሰቦችን በትክክል ትሪት ማድረግና እንዲሁም ደግሞ አጥቂዎችን ለፍርድ የማቅረቡ ሂደት መንግስት ጠንክሮ ነው መያዝ ያለበት አለበለዚያ የመንግስትን ህልውና እንዲያከትም የሚያደርጉ የትቅ ትብሎች ማለት ነው እየተበራከቱ ነው የሚሄዱት ማለት እና በጣም አደጋ አለው በኢትዮጵያ ህገ መንግስት ላይ ስትመለከት በአስቸኳይ ጊዜ አዋጅ የማይጣረሱ ወይም የማይገረሰሱ መብቶች አሉ ለምሳሌ አንቀ 39 አንቀ በአስቸኳይ ጊዜ አዋጅ ራሱ አይገረሰስም አንቀ 1 እንደዛ ነው አሁን የራይት ቱ ላይፍ የሚባለው አንቀ 15 ላይ የተቀመጠው ህግ ማለት ነው በአስቸኳይ ጊዜ አዋጅ ውስጥ ምን አይነት ቆመና ይኖረዋል የሚለው ነገር በግልጽ አልተቀመጠም ግን አንዳንዶች ምን ትችት ያመጣሉ ኢትዮጵያ የዓለም አቀፍ ህጎችን ፈርማለች እና በዓለም አቀፍ ህጎች ላይ በአስቸኳይ ጊዜ አዋጅ የማይጠረሱ ወይም የማይገረሰሱ መብቶች አንደኛው በህይወት ደህንነት የመኖር መብት ነው እና ኢትዮጵያ እስከፈረመች ድረስ መንግስት የዜጎችን ደህንነት የማስጠበቅ ግዴታ አለበት በአስቸኳይ ጊዜ አዋጅ ውስጡ ነው ማለት ነው እና የመንግስት ትልቅ የሚስራ ነው ተብሎ ይቀመጣል ምናልባት ይሄ በብዙ መልኩ በግራ በቀኝ ክርክር የሚካሄድበት ነገር ነው በአሜሪካ መንግስትም የመጣው በአሜሪካ በኤምባሲዋ አማካኝነት የተላለፈውም ማስጠንቀቂያ ሆነን ለመናገር ከችግሩ ግዝፈት አንጻር በትክክል መደረግ ያለበት ነው እንዲሁም ደግሞ ነፃ የሆኑ ተቋማት እንደ ኢሰመኮና ኢሰመጉ ማለት ነው ሁለቱ ስለ ጉዳዩ በደንብ ጠለቅ ያለ ምርመራ አድርገው መግለጫ ወጥቷል እና መንግስት እነዚህ ነገሮች ቸል ማለት የለበትም ሆነ ለመናገር በጣም በኋላ ባደረ ቁጥር እዛ አካባቢ ያለውን ሂደት የበለጠ እያወሳሰበው እና ታጣቂ የሚለው መንግስት ታጣቂ የሚለው እንዲሁም ደግሞ የፋኖ ታጣቂው ማለት ነው ከህዝብ የሚያገኘው ግብአት እያደገ የሚሄደው ህዝባዊ የሚተኝነት ደግሞ እየጨመረ የሚሄደው መገደል ከቁጥር ማለት ነው እና ጥንቃቄ ያስፈልገዋል ይሄ ለማለት ፈልጌ ነው አሁን ታጣቂ ኃይሉ ላይ ጉልበት እንዳይፈጠር ብለህን ብሎ ወይ መንግስት ሰላማዊ ሰዎችን ፕሮቴክት ማድረግ ያለበት በነገራችን ላይ በማንኛውም አውድ ውስጥ የሰላማዊ ሰዎች ኢቭን በጦርነት ወቅት እንኳን ቢሆን እየተዋጋህም ቢሆን የሰላማዊ ሰዎች ህይወት መጠበቅ አለበት ይሄ ኢትዮጵያ የፈረመችው አለም አቀፍ ዊስፋዊ መብቶች ኮንቬንሽን እንትን የሚለው ነው በኢትዮጵያ ህገ መንግስትም ቢሆን ማንም ሰው ሰብአዊ መብቶች የሚገሰሱ ሊኖሩ ይችላሉ በአስቸኳይ ጊዜዋ ነገር ግን ሰላማዊ ሰው ሆነህ አትገደልም በማንኛውም ሁኔታ ውስጥ አሁን አንተ እያልከኛለው መንግስት ህዝቡ እንዳያምፅበት ወይም ደግሞ ህዝቡ ወደ ፋኖ እንዳያጋድልበት ነው ፕሮቴክት ማድረግ ያለበት ወይስ ደግሞ መጀመሪያ ግዴታው አደለም ወይ ፕሮቴክት ማድረግ ግዴታው ነው ከዛ ደግሞ ራሱም አለመፈጸም አሁን ግን ፕሮቴክት ማድረጉ ቀርቶ ራሱ እየፈጸመው ነው ገባ አሁን ከእሱ አንጻር ነው ገብተኛል ገብተኛል ቅድም ያልከው ምንድ ነው የዜጎችን መብት የማስጠበቅ የማስጠበቅ ሁኔታ ትልቅ ክርክር የሚነሳበት ነው በህግ ባለሙያዎች በአስቸኳይ ጊዜ ዋጅ በግልጽ አልተቀመጠ መቀመጥ አለበት ያሉ አንቀጽ ላይ ሌሎች ላይ ግን ተቀምጠል አንቀጽ አንድ አንቀጽ ተብሎ ተብሎ ማለት ነው ይ የግ ባለሙያዎች ነው ክርክር ስላለው ነው ግቅድም ያልከው ይገዛኛል እኔ ማንስቸዋለ አቀፍ ህጎችን ፈርመናል እዛ ላይ በአስቸኳይ ጊዜ አዋጅ የማይገረሰሱ መብቶች ተብሎ ተጠቅሷል ኢትዮጵያ እስከፈረመች ድረስ ይሄ ነገር መከበር አለበት ይላሉ አንዳንዶች ደግሞ አይ ህገመንግስቱ መንግስቱ እኮ የሁሉም ዶክመንቶች ገዢ ስለሆነ ህገመንግስቱ መንግስቱ ላይ በግልጽ ስላልሰፈረ ለዛኛው ተገዢ መሆን አይገባውም ብሎ ያስቀምጣሉ የክርክር ጉዳይ ነው ክርክር ነው ግን ወደ ሁለተኛው ወደናነሳው ፖይንት ስመጣ ለሁለቱም ጉዳይ ነው መንግስት ሰላማዊ ሰዎች ላይ ጥቃት ማድረስ የሌለበት አንደኛ እንዳልከው ዜጎቹ ነው ግድ ይለዋል የመጀመሪያው ፈንዳሜንታል የሆነ እንትን ማለት ነው አላማ ሁለተኛው መንግስት የፋኖ ኃይል በጣም እያደገ በሄደ ቁጥር ከመንግስት የመንግስት ህልውና ከህልውና አንፃር በመንግስት ጫማ ውስጥ እኛ ነው ማወራል ለክ እንደ ኢንዲፐንደንት የሆነ አናሊስት ሲሆን ለካ መንግስት በሆነና ከመንግስት ፐርስፔክቲቭ ቆሜ ማለት ነው ሰላማዊ በገደልኩ በገደል ቁጥር እኔን የሚገለኝ እኔን የሚያጠቃኝ ኃይል ያጠራከርኩ እንደሚሄድ በሎጂክ ታስቀምጣው ሎጂካሊ ማለት ነው ነገር ግን የእንደ መንግስት እንደ ትልቅ እንደ አባት እንደ ግዴታ ዜጎችን መጠበቅ አለበት አንድ ሁለተኛ ዜጎችን በገደለ ቁጥር ማለት ባክፋየር እንደሚያደረግ መረዳት አለበት ነው ባክፋየር ያደርጋል የወረወርኩ ታንካሴ መልሶ ወደ ራሴ ይባላል በገደልክ ቁጥር አንተንም የሚገል በጣም የጠነከረ የተበደለ ኃይል እየፈጠርክ እንደምትሄድም መረዳት አለበት ነው ኢምፕላይድ ምናልባት በዛ አንጻር ለማንፈልግ መልካም አመሰግናለሁ እንግዲህ በማንኛውም ሁኔታ ሰላማዊ ሰዎች መጠበቅ አለባቸው በት የመኖር መብታቸው በተለይ ትልቁ የሰብዊ መብት ነው እንግዲህ እዛም እዚ የምናያቸው ነገሮች ለመንግስትኙ ለሁሉም አካል የሚጠቅሙ አደሉም ወደ ሁለተኛው ጉዳያችን አልፋለን ሁለተኛው ጉዳይ እንግዲህ ባለፈው ሳምንት ሹምሽሮች ተካሂደዋል ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስቴር የጥና ሚኒስትር ጀምሮ እንዲሁም ደግሞ የደህንነ መስሪያ ቤቱን ላይ ሹምንሹሮች ተካሂደዋል እነዚህ ሹምንሹሮች ላይ እንግዲህ አቶ ደመቀ መኮንን ለመጨረሻ ጊዜ ከስልጣናቸው ከሰላሳ ሁለት ዓመት በኋላ ተሰናብተዋል እንግዲህ በምትካቸው የተሸኙ አካላትም አሉ ብዙዎች በተለይ በውጭ ጉዳይ ሚኒስቴሩ አቶ አምባሳደር ታያ ጽቀት ስላሴ በኩል ጥሩ ነገሮች አነሳሉ በሌላ በኩል ደግሞ ጉልቻ ቢለዋወጥ ውጣ ጠፍጥ የሚል ነገሮች ይሰማሉ ለአንተ ደሬ እንዴት ተመለከትከው የሹምሽሩን እሺ በጣም ያው በሁለት መንገድ መመልከት እንቻለን ከሹምሽሮቹ በጣም ትልቁ መነጋገሪያው ነው በዚህ በውጭ ጉዳይ ሚኒስትር ረገድ የተወሰደው እርምጃ ነው በመንግስት ወገን እንግዲህ የፓርቲ አባል አይደሉም አምባሳደር ታዬ አስቀስላሴ ነገር ግን ባላቸው ሜሪት ሜሪት ባላቸው ልምድ በካበተ ልምድ ዲፕሎማሲያዊ የሆነ እውቀት አላቸው ብዙ ነገር ሰርተዋል በአለም አቀፍ ኮሚኒቲ ዘንድ ማለት ነው ኢትዮጵያን በመከላከል ረገድ ብዙ ስራ ሰርተዋል እና ምናልባት ጠቅላይ ሚኒስትሩ እንደ አማካሪ አድርገው ወደ አቅራቢያቸው አድርገው አጠቃላይ ፖለቲካ ቆመናቸውን ከተረዱ በኋላ ነው ወይ ወደ ስልጠና ያመጣቸው የሚልም ምናልባት በጥርጣሬ መልክ የሚቀምጥ ነገር አለ ኤኒዌይስ እንግዲህ በብልጽግና ውስጥም ሆነ በኢህአዴግ ውስጥ አንድ ቀኖን አለ ሹመት ላይ የፖለቲካ ታማኝነትና የብሔር ተዋጽኦ ሁለቱንም እንትን ያደረገ ኤክስ ያደረገ ነው የሚል ነገር ነው አሁን የሳቸው ወደ ስልጣ ላይ መውጣት የፖለቲካ ውክልናም የብሔር ተዋጽኦም ሳይሆን የፖለቲካ ታማኝነትና ና የብሔር ተዋጽኦ ሳይሆን ባላቸው ሜሪት ባላቸው እውቀት እና ልምድ ነው እዛ ላይ የተቀመጡት የሚል ትልቅ አሁንታይ የሆነ ግምገማ አለኝ እንደ አንዳንድ የውስጥ ምንጮችም ውስጥ ያሉት የውጭ ጉዳይ ሚኒስትር ውስጥ ማለት ነው ብዙ አቅም ያላቸውና ብዙ ስራ መስራት የሚችሉ ሰዎች የአቅም ግንባታ ስልጠና ተሰጥቷቸው ወደፊት የማምጣት ሂደትም ስራዎች እንዳሉ አንዳንድ ጭምጭምታዎችም ሲጠቀስ አስተውያለሁ እንግዲህ እንደ ሲስተም ከገመገምከው እንዳልከው በሲስተም ደረጃ በውቅር ደረጃ በመንግስት ደረጃ መንግስት አንድ ጠንካራ የሆነ አመራር ወይም ጠንካራ የሆነ ባለሙያን የሆነ መስሪያ ቤት ላይ ስላስቀመጠ ብቻ የመንግስት ህመም ይቀረፈማት አለ መንግስት እንደ መንግስት ሲስተሚክ የሆነ በሽታ አለበት ሲስተሚክ የሆነ ህክምና ነው የሚያስፈልገው ማለት ነው በሽታ ሲስተሚክ የሆነ ህክምና ነው እንደ ሲስተም ምንድን ነው ያለበት ህመም አንደኛ የቅቡልነት ቀውስ አለ መንግስት ስትመለከተው ሞኖፖል ቫይለንስ አልቻለም ማለት በሀገሪቱ ሁሉም ጥጎች ላይ ህግና ስርዓትን ማስከበር ያልቻለበት ለመቆም የሚውተረተርበት አይነት ደረጃ ላይ አለ አንድ ይሄ ነው ሁለተኛ በኦሪንቴሽን ደረጃ ባለፈው አማራ ክልል ሄደው አንዳንድ ባለስልጣናት ትልቁ የችግራችን ምንጭ ሁሉ ትርክት ነው ብለዋል ያንን ትርክት ለመቀየር የተካሄደበት ቁርጠኝነትእና ሀገሪቱ ላይ ያለውን ችግር ለማስታመምና ወይም ለችግሩ ፈውስ ለማምጣት መንግስት የሚሄድበት እርምጃ ምን ያለው የሚለው ነገር እነዚህ ሁሉ ሲስተሚክ የሆኑ መልሶች ካልተመለሱ የተለያዩ መስሪያ ቤቶች ላይ የተለያዩ ሰዎችን ስለወጥክ ለችግራችን መፍትሄ እናገኛለን ማለት አለም ግን አዎንታይነት ከወሰድን በዚህ መስሪያ ቤት ላይ ለምሳሌ የትምህርት ሚኒስተር ላይ ዶክተር ብርሃኑ መቀመጣቸውን በጣም ከተረዱት ዜጎች አንዱ ነበርኩ አሁንም አንዱ ነኝ እውቀት ያላቸው አቅም ያላቸው ሰዎች ስልጣን ላይ በሚመጡበት ጊዜ የሆነ የሚታይ ለውጥ እንደሚያመጡ ምንም ሳይታለም ለሚተፈታ ነው ነገር ግን የአጠቃላይ የሀገሪቷ ውጥንቅጥና መስቀልቅል መፍትሄ አይሆንም ነው ልክ ባህር ላይ ጠብታ እንደማኖር ማለት ነው አጠቃላይ የችግራችን ባህር አለ እዛ ባህር ላይ ጠብታ እንደማኖር ነው በገደምዳሜ እንግዲህ የውጭ ጉዳይ ሚኒስትር ላይ ብዙ ችግሮች ነበሩ ከዚህ ቀደም የውጭ ጉዳይ ሚኒስትር ስራ በጣም ተዳክመዋል ተደረቦ ለምድነ የሚሰራው ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትርም የውጭ ጉዳይ ሚኒስትርም ሆነው አቶ ደመቀ ሰርተዋል ያ ደግሞ የውጭ ጉዳይ ሚኒስትር አቀጭቶታል የሚለው ነገር አሁን በተግባር ለውጦች የምናይ ከሆነ እውነትም ከዚህ ቀደም ስንሰነዝረው የነበረው ትችት ትክክል ነው አሁን ነው ብለን እንድንደመደም ያደርገናል ማለት ነው በአምባሳደር ታየ አስቀስላሴ የሚመጣው ለውጥ ምናልባት አጭር ሀሳቤ መልካም አማኑ ዳንተ ልምጣ ምናልባት እንግዲህ ጉርህ የሚባል ሹምስር ነው የተደረገው ምክትል ጠቅላይ ሚኒስትር ቦታ ላይ የውጭ ጉዳይ ሚኒስቴር እንግዲ አቶ ደመቀ መልቀቃቸውን ተከትለው ከዛ የደህንነት መስሪያ ቤቱን ወደ ምክትል ጠቅላይ ሚኒስትር የመጡት አቶ ተመስግን ጥሩና የጠቅላይ ሚኒስትሩ የብሔራዊ ደህነት አማካሪ በነበሩት አምባሳደር ኤድዋን ሁሴን ተተክተዋል እንግዲህ የደህንነት መስሪያ ቤቱን አምባሳደር ኤድዋን ይመራሉ ውጭ ጉዳዩን ደግሞ እንግዲህ አምባሳደር አዝቀስላሴ ታዬ አዝቀስላሴ ይመሩታል እንግዲህ በአንድ በኩል በተለይ በውጭ ጉዳይ ሚኒስቴር በኩል ኤክስፐሪንስድ የሆኑ ሰው መጥተዋል ነገር ይነሳል በሌላ በኩል ደግሞ መንግስት ሽግሽግ ስራ ወይም ደግሞ በለቀቁት አቶ ደመቀና በለቀቁት ዶክተር ላያ ምትክ ሰዎችን ማምጣቱ ያን ያክል ተጨባጭ የሚባል ለውጥ አሁን ደረጃ እንዳለው ሊያመጣ የሚችል አደለም ብቻውን እንደ ብልጽግና እንደ ገዢ ፓርቲ ያሉበትን የአካሄድ ቁቡልነትም ሆነ ያሉበት የሚነሱበትን ችግሮች ካላስተካከለ በእነዚህ ሰዎች ሽግሽግ ወይም ደግሞ ፕሮፌሽናል የሆኑ ሰዎች አንድ ሁለት ተቋም ላይ መምጣታቸው ብቻ ለውጥ አያመጣም የሚሉ አስተያየቶች ሰምተናል እስኪ አንተ እንዴት ነው የምትመለከተው ለውጥ ሊያመጡ ይችላሉ ታስባለ እነዚህ የሹመት ሽግሽጎች እንግዲህ ከምን ልነሳ መስለኝ ዛሬ አርብ ነው አይደል የዛሬ ሳምንት እዚህ ቦታ ላይ እንዲ ፕሮግራም ሰርተኝ ነበር ምናልባት ማን ነው እንዴት ይሆናል ማን ይተካቸዋል አቶ ደመቄ መልቀቃቸው ከተሰማ በኋላ ማለት ነው ማ ሊተካቸው ይችላል የሚል ነገር እና የራሳችን እንትኖችን አስቀምጠኝ ነበር እስቲ መነሻ እንዲያነሳዊ ነገር ምንድን ነው ምን መሆን አለበት በተለይ ያኔ ውጭ ጉዳይ ሚኒስቴሩ ጋር ጉዳይ ነበረ የአዋ ተደመቀ የነበሩበት ምክትል ጠቅላይ ሚኒስቴርና ውጭ ጉዳይ ሚኒስቴር ስለሆኑ ደርቦ የሚሰሩት ውጭ ጉዳይ ሚኒስቴሩ ማለ ይዞ ይችላል የሚለውን ነገር ስናነሳ የውጭ ጉዳይ ሚኒስቴር በዚህ ሰዓት ወሳኝ ቦታ መሆኑና አገሪቷን የሆነ አደገኛ ጥፋት ላይ እንዳለች በተለይ ከሱማሌ ጋራ ጋር በተፈራረም መግባቢ ሰነድ ጋር ተያይዞ የተለያየ ከዳሴ ግድቡ ጋር ተያይዞ አለም አቀፍ ላይ ዲፕሎማሲያችን ታሟል የማይካድ ነገር ማለት ነው የታምመውን ዲፕሎማሲያችንን ሊያክም የሚችል ሰው ነው እዚህ ቦታ መቀመጥ አለበት ብለን ትኩረት ሰተን ተነጋግረን ነበር ይሄ የሆን ዘንድ ደግሞ ምንድን ነው ያነሳ ነው አንድ መንግስት ሹመት ሰጥ ከኮታ መውጣት አለበት ኮታ በሁለት ነው የሚመስል ደግሞ አንደኛ በብሔር ስብጥር ሁሌተኛ ነገር ደግሞ በፖለቲካ ታማኝነት የምሰጡ ማለት ነው ይሄኛው ቦታ የኛው ብሔር ከያዘ ከሄኛውን ቦታ ደግሞ የኛው ብሔር ነው ለዛውም ከሄድ መንግስት ሆኖ ካለው ከብልጽግና ውስጥ ከምለው ነገር ማለት ነው እንደዚህ ነገር ውስጥ መውጣት ካልቻለ እዚህ ቦታ ላይ ደግሞ መቀመጥ ያለበት ደግሞ ክሪቲካል ቦታ ነው ነገ ያለውን ዲፕሎማሲያችንን የሚቃናበት የሚቀመጡ ሰዎች በተዋረት .። አንድ ሰው ብቻ ውጭ ጉዳይ ሚኒስቴር ስላሻሽ ያልኮ ወይ ብቃት ያለው ሰው ስላስቀመጥኩ አይደለም እሱ ሰውዬ ኢንዲፔንደንት ሆኖ ከተቀመጠ ከስሩ ያለውን ተቋሙ ውስጥ የሚገቡት ኔ በብሔር ስብጥር ከዚህ ፊት እንዴት ነበረ ውጭ ጉዳይ ሚኒስቴር እኮ ለመምጣት እኮ ማስታወቂያ ሲወጣ ከአካባቢ ባለስልጣን ለምሳሌ ኦሮሚያ ልጅ ከሆን ከኦሮሚያ ባለስልጣን ውስጥ አንድ ሰው ሪኮመንዴሽን ጻፍ እኔ ተወዳደረ ስለማቆሉ ውጭ ጉዳይ ሚኒስቴር ላይ ምጽፎን አጣውና ቀረው ስለ እኔ የምናገር የሚችለው ማለት ነው አንተ ከአማራ መጥተ ውጭ ጉዳይ ውስጥ ለመግባት ካሰብ ከአማራ ክልል ውስጥ ታዋቂ ስለ አንተ የሚችል ባለስልጣን ሪኮመንዴሽን ጻፍ ትባላለ ማለም ማለት ነው የመንግስት መዋቅር አንቴን ካልደገፈ ተራ ጀማሪ ምንድነው ዲፕሎማት ሆነ ወይ ደግሞ በተለያየ ትንትን ደረጃ እዛ ውስጥ ገብቴ መስራት አችልም ይሄ ነው ቢውልዳፕ በዚህ የተሰራ ማለት ነው አሁን የሚመጣው ሰውዬ ብቃት ያለውና ኢንዲፔንደንት ከሆነና ነፃ ሆነ አንተ ያለምን ፖለቲካ ኮታ በኮታ በኮታ ብሔር ይሁን በፖለቲካ ኮታ ያልተሽወንክ ከሆንክ እዚህ ቦታ ስትቀመጥ በነፃነት የመጣ ከሆነ ይህን ነው የምትንዶ ማለት ነው እዛ ውስጥ ያለውን ነገር ምንድ ነው የምታደረገው የተሻሉ እውቀትና ብቃት ያላቸውን ሰዎችን ይዜ ትገነባለ ማለት ከዛ በየአገሩ ባለፈ ከቲፔልፍ ጋር ጦሮች ውስጥ የገባን ጊዜ የእኛ ዲፕሎማቶች ቅድም ባልኩ መንገድ የመጡ ስለሆነ ጉዳዩም የሚያውቁ ነገር የለም ስል ሁሉም አይደለም ጥቂቶች ሊኖሩ ይችላሉ አብዛኛው ግን ከዚህ ሄዶ እዛ ዶላሩን መብላት ቤተሰቦቹን ሰብስቦ በሀገር ወጪ ሄዶ እዛ ማስተማር እንት ማለቱ ብቻ እንደ ፌቨር ስለሚታይ ቦታ በዚህ ሁኔታ ተገነባው ነገር ሲሆን በኋላ ችግሩ ሲንገባ ቮሎንተሪ የሆኑ ሰዎች ናቸው ኢትዮጵያኖች ናቸው በየሚዲያ እየወጡ ዲፕሎማቲኮቹ መስራት የነበረባቸውን ነገር እየሰሩ ለመታደግ መኮንሱንም አልተቻለም ማለት ነው አሁን እንግዲህ እኛ ባለፈ የጠየቅነው ነገር ላይ ምንድን ነው ይህ ቦታ ኮታ መሆን የለበትም ይህ ቦታ ዝም ብሎ ሚስተር የስ የሚባል ሰው ብቻ መቀመጥ የለበትም ይህ ቦታ የፖለቲካ ታማኝነት ብቻ ታይቶ መቀመጥ የለበትም ይህ ቦታ ስብጥር የብሔር ስብጥር ብቻ መታየት የለበትም ስለዚህ ሆን አለበት በአለም አቀፍ መድረክ ላይ የሚታወቅ እና ስራውን በትክክል ጠንቅቆ የሚያቅና በዚህ ኤክስፒሪንስ ያለው ሰው መቀመጥ አለበት የሚል ሀሳብ ነው እዚ ያስቀምጠ የወጣ ነው በግላችን የታየን ነገር እንዳጋጣሚ ሆነ እና ነገር መጣ አምባሳደር ታዬ አስቀስላሴ ሲሾሙ እኔ በጣም ከተደሰተ ኢትዮጵያዊ ውስጥ አንዱ ነኝ ነቱ ልንገር ምንም ነገር የለኝም ትውቅም የለኝም እኔ ከሳቸው ጋራ ብቻ ቺን ሀገር የዚህቺን ሀገር ጣጣ የተወሰነ ነገር ያቃናል ለሚለው ነገር ፖይንት ብቻ ስላሰብኩ ማለት ነው ኤ ባለበት ሁኔታ ላይ ምናልባት ከዚህ የፊት የነበሩ የለመድነው ነገር ምንድን ነው ኢቨን እኔ አንዳንዴ እኮ አምሶሪቱ ቱሴ ሁለት ነ ምል አሁን ነሱዩ መስፉኝ ቀጫካ መጡ ስለ ኢንተርናሽናል ሪሌሽን ያቁ አሀቁ የሚታወቅ ነገር አልነበረም ዲፕሎማሲው በሆን መንገድ መሆን አለበት ጥሩ ታጋ ሊሆን ይችላል ለበሩት ሀግሎ ሊሆን ይችላል ታግሎ አሸንፎ ሊሆን ይችላል ግን ይህንን ጉዳይ ኢትዮጵያን የሚያክል ልክ እንደ ማን ነው ማን የሚባሉ ሰዎች የነበሩት ያኔ ኤዩ ሲያረጉ እንዴት አርጉ ድፌ እንዲያደረጉ የነበሩ ሰዎች በዛ ደረጃ ነው የነበሩት መጣ አቶ ገበዩ ወርቅኔ ገበዮ ሲያሰኛ እንዴት ነው አንዴ በሚኒስትር ብን ውስጥ አንዴ ወታደር ትሆናለ አንዴ እንትን አይሆንም ነገሩ ማለት ነው ሌላ አንዳንዶቹ ያው ሰዎች ሲናገሩ ሰማለን ቦታው ሰው ማሳመንና ያለውን ሌሽን የማጠንከር ነው ቋንቋን የማይችሉ ሰዎች ሁሉ ጣጣ ስለወጣህን ነው ሰዎች በፖለቲካ ና ያለ ኮታ ውጪ መሾ መጀመራቸው እንደ ተስፋ ይታየኛል ማለት ነው አንድ ብሌን ሁሌት የምትለው ይሄ ተቋም እንዲፔንደንድ ከሆነ ነጻ ከወጣ ል ቅድም እሱ ያነሳው ነገር አለ ትምህርት ሚኒስቴር አካባቢ ነገሩ ስጥ ከታች ደርስ የነጻ ከፖለቲካ ነጻ የመውጣት ደቶች ተጀምሯል መምራን ዱሮ መምራን ለመሆን ፖለቲካ በፖለቲካ ነው የምትሾሙ እንጂ ብቃት አይደለም እሱ ቀርተዋል መምራን ነጻ እየወጡ ነው ያሉት አሁን ፐርሶናላ አንድ ከሰውየ ጋራ ወይ የተቀመጡ ግለሰብ ጋራ የፖለቲካ ለመግባባር ምናምን ምናምን ሊኖር ይችላል እሱናል ማየው ነገር ማለት ነው ግን ያለውን ፋክት ነው የማየው በዛ ልክኝ ግለሰብ ደሞ እዚህ ቦታ ሲቀመጡ እንዲህ ነፃ ማድረግ የሚችሉ ከሆነ አንድ ተስፋ ነው የምሰጠኝ ኒ ተስፋ ነው የሚሰጠኝ በአንጻሩ ሌሎች ላይ የተመደቡ ሰዎችም አሉ እንግዲህ እና አቶ ሬድዋ ምናልባት አቶ ሬድዋን ድህነት አማካሪ ነበሩ ይሄ ደህንነት መስሪያ ቤት የሚባለው ነገር ፕሮፌሽን የለውም ወይ ለምሳሌ ልክ እንደ ዲፕሎማሲ አለው እንደ ትምህርት አለው አሁን የኛው ኢንተርናሽናል የበለጠ ንትን ትሆናለ ምናምን ነገር ማለት ነው ካየ ነው ድህነት አማካሪ ነበሩ እና ያው እንግዲህ አፕሮ ይቀራረባል ብለት ይገምታል አይ ደግሞ ፕሮፌሽን ካለው ደግሞ ስለማላቅ ማለትነውእንደዛ ምናምን ያለእንደዛ ከሆነ አላቆም ከዛ ውጭ ግን አንተ ያነሳው ነገር ላይ ሁሌት ሰዎች ተቀየሩና ምናምን የሚለው ነገር አሁ ምንድ መስለ ይ ሀገር ውስጥ አብዮት ተደርጎ ቢሆን ኑሮ ማየት የማንፈልጋቸው ሰዎች ሁሉም አሉ በቃ ወይዛው ቃል ቲክ ስለሚቀመጡ ወይ ደግሞ ቤታቸው ገብቶ እነሱን በቃም ብሎ ወደ ጸሎት ስለሚገቡ አናያቸው የተደረገው ሪፎርም ነው የተደረገው ሪፎርም ተደርጎ እንግዲህ ከበዴ ማየት የለብኝም በቀላይ ማየት የለብኝም ማለት አንችልም ያው ነው ሪፎርም ነው የመጡት ያው ቅድም ባለው መንገድ ወደ ስልጣን የመጡ ሰዎች ናቸው የነበሩ ፖዚሽኑ ላይ ነው ሁሉንም ነገር በአንዴ ንት ማድረግ ይቻላል ወይ የምለው ነገር ትንሽ ለእኔ እንትን ነው ግን አንድ በዚህ ሹመት ውስጥ ምስጥር ይጠበቅበት ነበር የሹ መታይታችሁ ከሆነ ብዙዎቹ አንድ አይመድ ይሸደ ይሆናል አንዴ እንትና ይሆናል የለለ ነገር ነው በሚረጃ ዘ ሲከረከረ ነበረው ተመስጊን ጥሩ ነው ይባላል ያልተባለ ነገር ግን አንድም ሰው አምባሳደር ታያዝ ከስላሴ እንደሚሸሙ ስለዚህ ምስጥራዊ እንደዚህ ነው የሀገር ምስጥር መጠበቅ መቻል አለበት ሁለተኛ ሰርፕራይዝ አይን ነገር ነው ደውየላሉ ሳሳው ሳላ በጣም ለኔ ራሱ ሰርፕራይዝ ነው ሚዲያ አካባቢ ላለ ሰዎች ራሱ ነገሩ የነበሩ ነገሮች እና በተጨባጭ መሬት ላይ ሆኑ ነገር ሌላ ነገር እና ለወደፊትም ቢሆን ለሀገር ምስጥር መጠበቅ አይን ነገር ጠቃሚ ነው ሌላ ፖለቲካ ጥያቄያችን ሌላ ለመግባባቶችን ሌላ በመንግስት ላይ ተስፋ መቃ የምናምን እሱ ሌላ ጉዳይ ነው እሱ እንዳለ ሆኖ ነው አሁን ኛውን ማነሳው ነገር ግን ባለው ሂደት ውስጥ ነገሮችን ምስጥራዊ አርጎ መያዙም የተሻለ ነገር ይመስለኛል ማለት ነው ነው መስለኛል አመሰግናለሁ ወደ ሌላ ጉዳያችን አልፋለን ቤተሰቦቻችን እንግዲህ ከሰሞኑ ከመቀሌ መነሻውን አድርጎ ባህር ዳር መዳረሻውን ያደረገ የተለያዩ ጦር መሳሪያዎች ተተኳሾች ወልዳያ ላይ ተይዘዋል የሚል ነገር በመንግስት በኩል ተሰምቷል እንግዲህ የዚህ አንደምታም አማራ ክልል የሚንቀሳቀሰው ፋ ነው ከትግራይ ክልል ካሉ ኃይሎች ጋር ተቀናኝቶ እየሰራ ነው የሚል ነገር አንደምታ መንግስት ራሱ ሰጥቶታል እንግዲህ ከዚህ ቀደም እንደዚህ አይነት ነገሮች ተከስተዋል ከመነሻቸውን መቀል ያደረጉ ወደ አማራ ክልል ሲገቡ ተያዙ የሚሉ ነገሮች አሉ እንግዲህ በዚህ ላይ የሚሰሙ ነገሮች አሉ በአንድ በኩል መንግስት ምን አይነት ሴራ አስበው ነው እንደዚህ አይነት ውጥን ያመጣው የሚሉ ነገሮች አሉ በሌላ በኩል ደግሞ መንግስት እንደሚፈልገው በአማራና በትግራይ በኩል አሁንም ሌላ አዲስ ንትን ሪቶሪክ ፈጥሮ ለራሱ መጠቃሚ ማድረግ ይፈልጋል የሚሉ ነገሮችን እየሰማ ነው አማን ይሄን ነገር ከዚ በፊትም መጥቶ ተመልክተው ነው ነበር ምንድን ነው ተደጋገመ ሪሊ ጉዳዩ ሆኖ ነው ወይ ወይስ ደግሞ መንግስት ራሱ አንደምታ ጉዳዩ ሆነ ከዛ ለጉዳዩ ደግሞ አንደምታ እና ምንድን ነው የሚነግረን እንግዲህ እየተነሱ ያሉ ሀሳቦችም አሉ የመንግስት ፕሮፓጋንዳ ነው ሆን ተብሎ ነው የሚሉ ነገሮችም አሉ እንዴት ትመለከተዋል በጣም ጥሩ ይህን ነገር በሁለት ከፍለን እንወስድ የመጀመሪያው አንተው እንዳልክ ሳይሆን ተፈጥሮ የተሰራ ነገር ነው ይህ ነገር አልተፈጸምም ብለን ካሰብን እሱ በዛ ነው የምናየው ሁለተኛው ደግሞ ይህ ነገር የተያዘው በየእንግዲህ በቦታው የነበሩትም የመንግስት ሰዎችን በሆኑ ግለሰቦችን ባይናቸው ያዩትም ሊኖሩ ይችላሉ ይሄ የተያዘው ነገር ተይዟል ማለት ነው በሁለት ውስጥ ተይዟል በሚለው ነገር ብናይ የተያዘ የተባለው ነገር የሞርተር ተተኳሽ ዲሽቃዲሽቃ ተተኳሽ እና ቲንክ የብሬኖች ምናምን መሰለኝ እና እነዚህ ናቸው አሁን እንግዲህ በደንብ አርገን ምንድናየው ማለት ነው ጥይት ልያዝ ይችላል የተያዘ ነው ያለው በዚህ አምስት ዓመት ማለት ነው ያልተያዘበት ቀን የለም ይህ ማለት ያልተያዘም ደግሞ የምዘዋወር ደግሞ ብዙ አለ ማለት ነው የተያዘ ማለት ማለት ነው ሽጉጥ እያዛል ክላሽን ኮቪ እያዛሉ እነዚህ ማንኛውም ግለሰብ ለግለሰብ ሊሸጥ የሚችል እና አንዳንድ ጊዜ እንትኖች የተፈጠሩ ሲሄዱ የሚደረጉ ነገሮች ስለሆኑ ማለት ነው እኔ ለእኔ የመጀመሪያ ጊዜ የሆኖ የሞርተር ተተኳሽ የዲሽቃ ተተኳሽ ግለሰብ አይገዛውም። በክለሰብ ደረጃ ስለማይያዝ እነዚህ መሳሪያዎች ማለት ነው ዲሽቃንም ግለሰብ አይዞውም ስለዚህ ይሄ ልውውጥ መካከል ሁሌት ከግለሰብ ውጭ የሆኑ ጦር መሳሪያ ልታጠቁ ወይ ደግሞ ሊያስታጥቁ የሚችሉ ሀይሎች ናቸው ማለት ነው እንግዲህ እዛ ላይ እንደተገለጸ ከሆነ የተላከው ከውሃት ነው የሚላክለት ደግሞ ለፋኖ ታጣቂዎች ናቸው የሚል ነገር ነው መጣ አኔ እንግዲህ አስፋር አስማኒ ልጅ አላቁም ሌሎች ነገሮች ሊፈጠሩ ይችላሉ የፋኖ መፈጠር አንዱ በተለይ መፈጠር ስል አሁን ትግል መጀመር እንደ መኪና ከተነሱ ነገሮች ውስጥ አንደኛው ውሃት የሚባል ታሪካዊ የአማራ ጠላት የሆነ አማራን አሁን ለደረሰበት ሁሉ መከራ ሰነድ አዘጋጅቶ መጥቶ ህገ መንግስት ብሎ አስቀምጦ ባለፉት ሰባት ዓመታት ሁሉ አማራ በሌሎች ብሔሮች ዘንድ ጨቋኝና በዳይ ተደርጎ እንድታይ አድርጎ ይሉ ስቃ ያመጣበት ዋት ስለሆኔ አንድ ሁለተኛ በባለፈው ወረራ በፌዴራል መንግስቱና ውሃት መካከል በተደረገ ጦርነት ይህን ሁሉ በደል እስከደብረ ብርሃን ድረስ ሲመጣ ለአማራ ላይ ታሪክ ይቅር የማይለው በደል ፈጽመዋል ይሄ ባለበት ሁኔታ ላይ አማራን ትትቅፍታ ማለት የመጨረሻ የውሃት ባሪያሁን ማለት ነው ለእኛ ፖቴንሻል ኢነሚ የሆነ ምንም በአናሊዝ በአናሊሳው በተጨባጭ በተጨባጭ በሀሳብ ብቻ ሳሁን በተጨባጭ ቴስት ዳርገን ያየ ነው ህዋት የሚባል ኃይል መሳራ ስላልፈታ ይሄ ባለበት ሁኔታ ላይ እኛ ልዩ ኃይላችን መበተን የለበትም የሚል ነገር ነው የገባኝ ነገር ዛሬ እንግዲህ ህወሀት ትጥቅ አማፋኑን የሚያስታጥቅ ከሆነ ወይ ነጥቡ ተዛብተዋል ወይ ደግሞ እኛም ማናቁ ሌላ ነገር አለ ማለት ነው ምን ለምሳሌ ይህ ማኑ የሚሉት አንድ ውጭ ሀገር ያለ ማኑ አንድ አማራ መስሎ አማራን የሚወጋው ሰው የማኑ ሱ ምን ሚዲያ ነው የሚባለ ያየ ሰው የሚባለው አንድ አለ ሌላ ቴድሮስ የሚባለው እነዚህ በተለይ ቴድሮስ የሚባለው አማራና ውሃትና ፋኖ ትግል አንድ መሆን አለበት አይን ነገር ይልና ብዙ ጊዜ ማርን በንትን እየለወሰ መርዝ እየለወሰ አማራነት ላይ ፕላስ ደግሞ ኢትዮፕያዊነት ላይ አይ ቲንክ ታሪክ ምቅር የሚለው አይመስለኝ የሚሠራው የነበረው ቁማር ለጥቂ ብዙ ሰው አይገባውም ይመስሏል መጀመሪያ አካባቢ የአማራ ናሽናሊስት አድርጎ የሚያጨበጭቡለት ሰዎችም ነበሩ ኢትዮፒያኒስት አርጎት የሚያጨበጭቡለት ሰዎችም ነበሩ አሁን ይፋ ወጥቶ ኦኬ አሁን መሆን አለበት ከዚህ በኋላ ህዋት ከፋኖ ጋራ ሆኖ ያው የሚሆኑ ነገር ሌላ ነገር አይደለም ባህዴንና ቲፒልፍ ለ ማለት በዛ ደረጃ አሁን ያለነው ስርዓት ማስወገድ አለብን ከዛ አማራ ደግሞ እንደተለመደው መልሶ በዛ የአሽከርነት ዘመን ውስጥ መልሶ ሊከድ እንደዚህ አይነት ውን ለማፈራረም የሚሞክሩ ነገሮች አሉ ወይ እሱ ነው ወይ ተግባራዊ የሆነ ያለው መሳሪያ የሚልክ ከሆነ ከህዋት የሚላክ ከሆነ የተላከም ለፋን ነው ከሆነ ሌላ ኔ ከዚህ ውጭ ህዋት የሚባል ቅድም የዘረዘርኩትን ነገሮችን አማራ ላይ የፈጸመ ኃይል ለአማራ አስቦለት ለአማራ ተቆርቁሮለት እንዳው ከሱ በላይ ጠላት አማራ ኖሮት ልታደግ መሳሪያ ይልካል ብዬ አላስብ ሁለቱ ነገር ነው ያልኩ አንደኛው ሀሳቡ ከመጀመሪያ ውሸት ነው በሚል ነገር ወስድልኛ ለ አላቆም መንግስት ያለ ውሸቱን ከሆነ ውሸት ነው እውነት ደግሞ ከሆነ ይሄ ነው ሊሆን የሚችለው ነው ማለት ነው ከዚህ አንድ ትንተና ሰጥ ነበር በተለይ የአማራ ያሎች ና በአንድ የትግል መስበር ሊሰልፍ አይችሉም የሚችሉበት ድል የለም ስትል ነበር ስናነሳ አሁን ደግሞ እንግዲህ አሁን እየተወራ ያለው ሪቶሪክ እና በምን አግባብ መሳሪያ ሊቀባበሉ ይችላሉ ልትል ቻልክ ከዚ ቤት እንደዛ አይነትእኔ ሆነ ነው እያልከኛለሁሆን ሊሆን ይችላል እያልክ ነው አደለም እውነት ከሆነ ነው እያል ያለ ነው ማለት ነው እውነት ከሆነ እነዚህ ኃይሎች ጥቂት ዚጋጀ ያስቀመጡት አሁንም ከአማራ ጋር አደለም ቢሆን ህብረቱ የሚሆኖ ከባንጋ ነው የትላንትና አማራን መሳሪያ ሆኖ እንዲገዛ ያደረጉ የባአዴን ሰዎች ላይ ቅድም እንዳላቸው ሚዲያ ላይ እንደጠራናቸው እንድንሱ አይት አሸናሉ አማራ ክልል ውስጥ ማለት ነው ዛሬም አማራን መልሶ ለቲፒልፍ ባህሪያ ሊያደረጉ ከልኮ ይዞ የሚንቀሳቀሱ ትላንትና ከለውጡ በፊት ፒለፍ አሽከሮ ሆኖ አማራ ክልል ላይ ስልጣን ላይ ነበሩ ሰዎች ይህን መስመር ሊዘረጉ ይችላሉ ነገር ግን ሀቀኛው አማራና እና 27 ዓመቱ ሙሉ ስቃዮን ሲበላ የነበረ አማራ ከቲፒልፍ ጋር ሂብረት አይኖረውም ሂብረት ካለው ማን ነው የሚሆነው ሰርቶ አልኮ ትላንትና ምን አማራ እኮ አንገቱን ስደፋ እኮ ባይዞ እኮ እንዳው እናውራ ከተባለ እኮ ትላልቅ እኮ የአማራ ባልጠነን እኮ የሚሉት ናቸው እኮ ባህርዳር ላይ ቁሙ እኛ የታገለ ከክልሉ ውጭ ላለ አማራ ምንም አያገባንም አማራ ሲሰቃይ ማለት ነው እንደዛ ስሉ ነበረ የባህዴን ሰዎች እነሱ ናቸው ዛሬም እነሱ እቺ መስመር ሊዘረጉ ይችላሉ አቀኛው አማራ ልጅ ግን ከቴፒልፍ ጋር ህብረት ሊኖሩ አይችልም አመሰግናለሁ ዳሬ ወደ አንተ ልምጣ ምናልባት ይሄ ጉዳይ እውነት ሊሆን ላይሆን እንግዲህ ይችላል መንግስት ራሱ የፈጠረው የፕሮፓጋንዳ ስልት ነው ወይም ደግሞ ሌላ አስከትሎ ሊያመጣ ለሚችለው ለሚፈልገው ነገር ሊያመጣው ነው የሚሉ ነገሮች አሉ ሪል ይሆናል የሚሉት እንግዲህ ከመንግስት ወገን ካሉት ውጪ ይሄ ነገር እውነት ነው ብለው ብዙ ለመቀበል ያዳጋታቸው ወገኖች ተመልክተናል አስተያየታቸውን ሲዘነዝሩ እና አሁን አንድ ነገር አለ የአማራና የትግራይ በተለይም በኢሊት መካከል የተፈጠረው ልዩነት እንዲታደስ በእርቅ በሰላ ነገሮች ወደ ሰላማዊ ግኙነት እንዲመለስ አንዳንድ ድምፆችን እየሰማን ነው ያ ግን ወደ የፖለቲካ ምናምን ነገር ወደምትለው ሳይሆን በበጎ ሳብ የሚነሳው የሁለቱን እንግዲህ በጦርነት የሚሆን ተቋስለዋል ሰላማዊ ነገር ለመፍጠር እንቅስቃሴዎች እንዲጀመሩ ጉድጎታዎች እናያለን ይሄ ደግሞ ሞሮፍ ወደ ፖለቲካ ያዘነበለ ነገር ነው ሪል ይሁን አይሁን እንግዲህ የምናውቀው ነገር የለም እስኪ በአንተ በኩል ያለው ምልከታ አጋራል እሺ አማኔል አጽኖት የሰጠውን መደምደሚያ እኔም ምጋራው ነው ሙሉ ለሙሉ ማለት አቀኛ የአማራ ተወላጅ ከወያኔ ጋር ህብረት ሊኖሩ አይችልም መችም ምክንያቱም ሁለቱ ሀቀኛ አማራነት በህዋት መቃብር ላይ ነው ሊኖር የሚችለው የህዋት አይዶሎጂ ደግሞ በሀቀኛ አማራነት መቃብር ላይ ነው ሊወርዱ የሚችለው ሁለቱ ሚሽዋ ላይ ኤክስክሉሲቭ ናቸው በዛ መልኩ መረዳት ፈልጋለ ግን አሁን እንዳልከው ለስፔኩሌሽን ለማስቀመጥ ያህል ይሄ መሳሪያ እውን ትክክል ከሆነ እንግዲህ ስፔኩሌት ማድረግ አንደኛ መንግስት ሆም ብሎ ለፕሮፓጋንዳ ፉጆታ ፈልጎት ነው ወይ ወይስ ትክክል መሳሪያው ተይዞ ነው ወይ የሚለው ነገር በሁለት መልኩ ብንመለከተው መሳሪያው ተይዞ ከሆነ ህት እልም ያለ ጥቁር ገበያ ውስጥ ገብቷል ማለት ነው ጥቁር ገበያ የመሳሪያ ጥቁር ገበያ እንግዲህ የህዋትን ትጥቅ መፍታት መንግስት ከቅርብ ጊዜ ወዲህ ትንሽ ጠንከር ብሎ መግለጫ እያወጣ ነው እና የምር ህዋት ደግሞ ሳይልከው መንግስት አርቲፊሻል ክሬት አድርጉት ከሆነ ህዋት ትጥቅ ፍታ የሚለውን የበለጠ ፑሽ ለማድረግ እና የበለጠ አንገቱ ላይ ሸምቅቆ ለማበጀት ሊጠቀምበት ፈልጎ ሊሆን ይችላል ግን ዞሮ ዞሮ ከመሳሪያው ከተያያዘ በኋላ የሚዲያዎች ዘገባ አንድምታለሁ ቅድም አማን የጠቀሰው የኢትዮ ፎረም የሚባለው እና የሪዮት የሚባሉት ሚዲያዎች ላይ እዛ ላይ የተሰለፉት ሰዎች አጀንዳውን ልክ እንደ መሪ አጀንዳ ይዘት ሲያራግቡት ነበረ በነገራችን ላይ አንድ ነገር ቅድም ስታነሱት ነበር ኢትዮ ፎረምን እና ሪዮትን እንግዲህ ያየ ቴዎድሮስን ጠቅሳቸዋል እኔም አይቻለሁ ይሄ የትግራይና የአማራ ግንኙነት መታደስ አለበት የሚለውን ጉዳይ ይሄ መሳሪያ ሳያዝም ሁለቱም ሚዳዎች ላይ ሲቀነቀን ሰምቻለሁኝ ይሄ መሳሪያ ከመያዙ በፊት ከመሳሪያው ተያዘ ከተባለ በኋላ የመጣ ነገር አደለምኢኖቬሽን ያው ከዛ ጋር ሊያያዝ የሚችል ነው ኢንትሪስካ የሚያዝ ነገር ነው ማለት የሆነ አሊያንሱ የአሊያንሱ ስሜት የበለጠ መንግስትን ሊያስበረግገው እንደሚችል ን ትኩስ የሆነ ትንታኝ ነው ያየሁት ኒስ አሊያንስ ክሬት የሚደረገው በእንደዚህ አይነት መልኩም አለም መሳሪያ በመስጠትና መሳሪያ በመቀበል ከመንግስት ጋር መዋጋት አለም ግን አንዳንድ አሁን በዛ ረገድ የሚታሰብ ነገር አለ ምንድነው የሚታሰበው መሰለ አሁን ብሉይ ወያኔ አለ ብሉ የሚባሉ የኦሪት ወያኔ እና አሁን ደግሞ ኒዮ ወያኔ አሉ አሁን እንደዚህ ሚዲያዎች የሚያቀነቅሉት አጀንዳ ኒዮ የሚባለው ሪቫይዝድ የሆነው የወያኔ አጀንዳ ነው ለመሰለ ወያኔ አምርረው ሲጠሉ አምርነው ሲኮኑ ታያለ በዘገባዎቻቸው አይ እነዚህ ሰዎች ወያኔ አይደሉም ብለ ትጠራጠራለ ማለት ነው ነገር ግን በደንብ አርገ ገፋ ሪዮት አለማቸውን ስትመለከት አስኳሉ የቲፔሌፍን ሪቫይዝ አድርጎ በአዲስ ቆዳ የማምጣት ሂደት ነው እና እነዚህ ሚዲያዎች ሆም ብለው አጀንዳ በኋላ ላይ እንመለከተዋለን ከኮሌል ደመቀ ጋር በተገናኘ ለመጀመሪያ ጊዜ የሰጠው ለእነሱ ስለሆነ ማለት ነው ሀሳቡን የሰጠው ከዛ በኋላ እንዴት ተቀብለው ሲያራግቡት እንደነበረ እንመለከተዋለን የፖለቲካ ኮንስፓይሬሲ በደንብ ይነግረናል ማለት ነው ኤኒዌይስ ይሄ የጦር መሳሪያ ዜና ከዚህ ቀደም ሰምተናል አሁንም ተደግሟል እንግዲህ ጥቁር ገበያ ሊኖር ይችላል የኔ ጥርጣሬ ማለት ጋር በጣም ከፍተኛ የሆነ የመሳሪያ ክምችት አለ በጥቁር ገበያ ደግሞ የመግዛት የአይዲሎጂ ጥምረትን አያሳይም ጥቁር ገበያ ከጎረቤት ሀገርም ትገዛለሁ መሳሪያ ሲያጥርህ ከጎረቤት ሀገር ከንትንም ትገዛ ትገዛለ እና ጦርነት ላይ ዋናው ምንድነው አታክ ማድረግ የምትፈልገውን ሀይል በተገኘ አማራጭ የምታገኘውን ግባ ተጠቅመህ አታክ የማድረግ ሂደት ነው እና የጥቁር ገበያ ሂደት ሊኖር ይችላል ይሄ ደግሞ የመንግስት ስራ ነው የሚያበዛው ትጥቅ አስፈታ በፕሪቶሪያ ስምምነት መሰረት ቲፒልፍን ዲሞባላይዜሽን የሚባለው ነገር ጠንከር አድርገ ያስ ተብሎ ከሀገር ወዳር ዜጎች ሲወተወት ነበረ ያንን ቸል ማለቱ በአክፋይል አድርገው አሁንም መንግስትነት እያደገው ነው የሚል ነገር ነው መልካም ከዚሁ ጋር በተገናኘ እንግዲህ የትግራይ ጊዜዊ አስተዳደር እና የፌራል መንግስቱ እንግዲህ በፕሪቶሪያ የሰላም ስምምነት አፈፃፀም ላይ ሲካሰሱ ሲወዛገቡ እንግዲህ ደርሰዋል በተለይ ባለፈው ሳምንት የመግለጫ ምልልሶች ከረር ያሉ ዙሮዎችን አይተናል ከዚያ በኋላ እንግዲህ ጠቅላይ ሚኒስትሩ የህዋሰቦችን አቶ ጌታቸው ረዳን ዶክተር ደብረጽዮንን ሌሎች ወታደራዊ መኮንኖችን የኢትፒልፍ ማለት ነው እነሱን ጠርተው አራት ኪሎ ዛሬ ውይይት ሲያደርጉ ብለዋል ሲገመግሙ ብለዋል እንግዲህ ጡዘታቸው በጣም ከሮ ነበር ማለፈው ሳምንት እንደምናስታውሰው ለመጀመሪያ ጊዜ ደብረ ጽዮንም ከጠቅላይ ሚኒስተሩ ጋር ፊትለፊት ታይተዋል በኋላ እንደ ትመለከታለ እነሱን ወልቃ የትናራየን በተመለከተ በነገራችን አንዱ አንዱ ሹ ነበር መንግስት ጉዳዩ በህዝብ ውሳኔ ወሰን ተብለን ተባብለን ተስማምተናል ብሎ መግለጫ ባወጣ ማግስት ቲፒሌ ፋይ የነገር የሚል ነገር ትንሽ መካረር መቶ ነበረ ትጥቅም ፍቱ ብሎ መረር ብሎ በአደባባይ መግለጫ የሰጠበት ሁኔታ ነበር አሁን እንግዲህ ግ ለመጡ ለመጡ የሚለውን ነገር አንዳንዶች ለኮንስፓሲ ለሴራ ንድፍ ሀሳብ በሚመች መልኩ ሲተነትኑት መለከታለ ይ ወልቃ የተነራያ ጉዳይ በጣም መስመሩን የሳተ ስለሆነ በአደባባይ ከመንግስት ጋር ሰጣገባ ስለጨመረ ምናልባት በዛ ጉዳይ ላይ አወሩ ይችላል ያሉ አንዳንዶቹ በውልቃ የትናራያ ጉዳይ የአፈጻጽም ሁናቴ እዛ ላይ አይተ ከሆነ ነው ድፍን ያለ ነው መግለጫው አይተ ከሆነ በፕሪቶሪያ ስምምነት አፈጻጸም ጉዳይ ነው የሚለው እንግዲህ ያፈጻጸሙ አንዱ ጉዳይ ብሎ ወያኔ በአደባባይ ይዞት የሚወጣው ሁሌ ምንድነው የወልቃየትና የራያን ጉዳይ ነው ስለ ትጥቅ መፍታት እና ትጥቅን አውርዶ ወደ ሰላማዊ ሁናቴ የመግባትን ሁናቴ አንድ ቀን አንስቶ አያቅም እና የወልቃየትና የራያን ጉዳይ ወደፊት የሚያመጣና ስደተኞችን ደግሞ ልክ እንደ ስኬፕ ይጠቀምባቸዋል ስደተኞች እየተሰቃዩ ነው እነሱም ተፋናቃዮችን ወደ ወልቃየት ሆነለስ እንደሁም ሁለት ሚሊዮን በጣም የሚገርመኝ እንግዲህ የትግራይ ህዝብ አጠቃላይ አምስት ሚሊዮን ምናም ቢሆን አለ ወልቃየት ብቻ ሁለት ሚሊዮን ካረከው ስንት ፐርሰንት ነው የሚኖረው እና በጣም የሆነ እጅግ በጣም በሴራ የተተበተበ ነገር ነው እዛ አካባቢ ያለው ከዛ ጋር በተያያዘ ነው የሚመስለኝ በዛ ጉዳይ ለማውራት ነው እና መንግስት የያዘው አቋም አይ ቲንክ ፊት እየሰጠ አይመስለኝም እዛ አካባቢ የህዝብ ውሳኔ ያለው በተለይ ራይ አካባቢ ተፈጻሚ ለመሆን የሚያስቸግር አይመስለኝም ትንሽ ውስብስብ የሚያደርገው የወልቃየት ጉዳይ ነው ምክንያቱም ወልቃየት ላይ ከወልቃየት ጀርባ ህዋት ተሰዶብኛል ወይም ደግሞ ተፈናቅሎብኛል የሚለው በአራት በአምስት እጥፍ አባስቶ መጥቷል ህዝበ ውሳኔ የሚሰጠው ደግሞ ኢንዲጂኔስ የሆነው ዋና ነባር የሆነው ነዋሪ እሱ ብቻ ነው ህዝበ ውሳኔ ላይ የሚሳተፈው ከተባለ ደግሞ እነዛን ተፈናቀ የተባሉትን ሊያገል ነው ማለት ነው እና ውስብስብ የሆነ የፖለቲካ አጀንዳ ነው እዚ አካባቢ ያለው ሞስ ሊ ኢሚዲት የሚፈታም ነገር አይደለም በነገራችን ላይ መንግስት ሊፈታም የሚያስችለው ነገር አለም ወደ ቲፒልፍ ነገሩ ቢወሰን የኢትዮጵያን ፖለቲካ ከድጡ ወደ ማጡ ነው የሚወስደው የበለጠ ሀገሪቷ ወደ ፍርሰት ነው የሚያመራት ወያኔ ግን ኮንቴን አርገ ባለበት ከተወሰነ ጊዜ በኋላ ለህዝብ ውሳኔ ማመቻቸት ምናልባት በመንግስት ወገን የተያዘ ዘዴ ይመስለኛል ከዛ የዘለለ የሚያወሩት ነገር ያለ አይመስለኝም እና ምናልባት ከረሃብ ጋር በተያዘ የረሃብን ህዝብ እየተጎዳ ነው ለምናገር በጣም የሚያሳዝን ነው መሬት ያለው የትግራይ በጣም ለኢትዮጵያ እንግዲህ ታሪክ ባህል እምነት ዋና አስኳል የሆነ ህዝብ ነው ኢትዮጵያዊነት ጨዋነት የሚላበስ ህዝብ ነው በአካል መኔም ስለማቁ አካባቢው ነገር ግን ይሄ ህዝብ አሁን በቲፒልፍ ጦስ ማለት ነው ሰለባ ሆኗል ለመናገር እና መሬት ያለው ህዝብ መንግስት እንደ መንግስት እንደ አባት አሳዝኖት ምናልባት የሰብዊ እርዳታን በምን መልኩ እናሳልጥ የሚልም አጀንዳም ሊኖር ይችላል አሳዝኖት ብቻ ሳይሆን በዚ ግዴታው ነው ግዴታውም ነው ነው ማለት እያየን ነበረ ከዚህ ጋር በተገናኘ ከነሰው መካሰሶች በጊዜያዊ ሳደሩ በኩል ሰዎች እየሞቱ ነው የሰብዊ ድጋፍ እየቀረበ አይደለም ይባላል በፌደራል መንግስቱ ደግሞ ጠቅላይ ሚኒስተሩ ሰሞኑ ፓርላማ ላይ ያቀርበታል የአደጋ ስጋት ኮሚሽንም ጨምሮ የፖለቲካ መጠቀም ያታደርጉ የሚል ነገር አለ መሬት ላይ ግን እያየን ያለ ነው እናቶች አፈር እየጫሩ ምግብ የሚመገቡት አጥተው እንግዲህ ድርቅ ተከስቷል ድረ ጦርነት አለ ችግሩ አለ ግን ፖለቲካ ተደርጎ የሚሻቆጡበት ሁኔታ አለ ይሄ በጣም ማይሆንልብየሚሰብርነውእዳተውና ቢዝ ያደረገዋል ቲፒልፍ የሚባል ክስ አለ የሚሰጠው እርዳታ ቢዝ ያደረገዋል ግን ዞሮ ዞሮ በዛ ውስጥ ትወነጃጀልህ ግን ህዝብ እየተቆዳ ነው የሚለው ነገር አንዱ መሰረታዊ ነገር ነው አማን ወዳን ተልምጣ ከዚ ጋር በተገናኘ እንግዲህ በተለይ የፕሪቶሪያው የሰላም ስምነት አንደኛ ዓመት አስመልክቶ ከቲፒልፍ በኩልም ወይም ከጊዜው አስተዳደሩ በኩል ከፌደራል መንግስቱ ከሌሎች አለም አቀፍ ተቋማት በኩልም መግለጫዎች ሲወጡ ነበር ከዛ በኋላ ዙሩ እየከረረ ትንሽ የልዩነት የዛም ሰዓት ልዩነቶች አሉ ኤርትራ መንግስቱም ከሷል የትግራይ በኩልም ደግሞ ክሶች ተቀርበዋል በአግባቡ አልተፈጸመም ከሌሄን ማስፈጸም ሲገባ አላስፈጸም ይባል ነገር ነበሩ ውዝግቦች ውስጥ በተለይም አሁን ትልቁ ነገር ቲፒሌፍ ትጥቅ መፍታት አለበት አልፈታም የሚለው የፌደራል መንግስት በኩል ይነሳል ከዛ ደግሞ ቲፒሌፍ የሚያነሳው የፌደራል መንግስቱ ወልቃይት ራያ ጠለምት ያሉ አካባቢዎችን ከአማራ ኃይሎች እጅ ፈልቅቆ ያስረክበኝ የሚለው የእለት ከእለት ውትወታ አለ ከዛ የኤርትራ ኃይሎች የሚውጡ የሚባል ነገር አለ እንግዲህ የውጭ ሀይሎችም ከቲፒል በኩልም ይህን ደጋግመ ይላሉ እነዚህ ዋና ጉዳዮች ማጠንጠኛ ናቸው አንድ የወልቃይት የራያ ጠለምት ጉዳይ ነው የወሰና የማነት ጉዳይ ነው ሁለተኛ የቲፒልፍ ትጥቅ መፍታት ጉዳይ ናቸው ትልልቆቹ አንኳር ጉዳዮች እንግዲህ በእነዚህ ሁለት ወገኖች መካከል ውዝግብ ዛሬ በዛሬው ስብሰባ እንግዲህ እነዚህ እሾዎች አይነሱም ብሎ መገመት አይቻል አለመገመት አይቻልም እንዴት ነው እነዚህን ጉዳዮች አሁን አድሬስ ሊያደርግ የሚችሉት የጠቅላይ ሚኒስትር አብይ አህመድ አስተዳደር ና የትግራይ ጊዜዊ አስተዳደር ጉዳዮች እንዴት አድሬስ ሊያደርጓቸው ይችላሉ ብለ ታስባል እንግዲህ መጀመሪያ መሆን ያለበት አሁን እሱን ጥያቄ እንዴት መልሳሉ እሱ ላይ ወያያሉ አይወያዩም ምለ ነገር ሌላ ጉዳይ ሆኖ ያለ እንግዲህ በነገሩን ነገር ብንነሳ ምንድን ነው ጊዜያዊ አስተዳደሩ አስተዳደሩን የስራ አፈጻጸም ልንገመግብ ነው ነው የምለው ነገር እንግዲህ ለህዝብ ፐብሊክ ይህን ነገር ነው ተናገረው ሚዲያዎች መንግስት ሚዲያዎችም ይህን ነገር ነው ያወጡት ጠቅላይ ሚኒስቴር ቢሮም ይህን ነገር ነው ያወጡት እንግዲህ ስራ ልንገመግም ነው ተባለ ምናልባት አሁን ደግሞ እናንተ በምታነሱ መንገድ እና ብዙዎችም ልገምቱ በሚችሉ መንገድ ደግሞ ከስ ከአዲስ አበባ ድረስ ከመጡት የፕሬቶሪያሉን ስምምነት አፈጻጸም ላይ መነጋገሩ አንዱ ስራ የሚሆነ እሱ ስለሆነ አፈጻጸሙ ላይ መነጋገራቸው የማይቀር ጉዳይ እንደሆነ መገመት ይቻላል ከዚህ አፈጻጸም ውስጥ ደግሞ ሁሌቱ ናቸው ፈንዳመንታል የሚባሉት ማለት ነው አንደኛው የቲዲፍ ትጥቅም ብሉ ለሙሉ ፈቶ ዝም ብሎ ካምፕስ ቁጭ ብሎ ቀለብተኛ ሆኖ መቀመስ ሳይሆን በትክክል ዲሞብላይዝ ሆኖ ወደ ማህበረሰቡ ማቀላቀል የሚለው ጉዳይ ሁለተኛ ነገር በህገ መንግስቱ ማዕቀፍ ይፈታል የተባለው የወልቃየትም ይሁን የራያም ይሁን የጠለምት ጉዳይ እንዴት ነገሩ ማፍጠን እንችላለን የሚለው ነገር ነው ሊነሳ የምችለው እንግዲህ እኔ እንደሚገባኝ ከሆነ ይሄ ቦታ ከዚህ ፊት በህገ መንግስታዊ ማዕቀፍ አደለ ወደ ትግራይ ክልል እንዲጠቃለል የተደረገው ሆነ ነገር ሆኖ ቲፒልፍ እብሪት ነገሩ ወደ ሌላ ነገር ሲሄድ ይህን ጥያቄ ሲያነሳ የነበረው ማህበረሰብ ይህንን ለዘመን አስጠይቆ የነበረውን ቦታውን በእጁ ይዟል አሁን የሚሆነው ምንድን ነው ቲፒልፍ ነው ምናልባት ይህንን እድል እንደ እድል ያለው ውጤቱ ምንም ይሁን ምንም ይሁን ተግባራዊ ሆኖ ውጤቱ በውጤቱ መንገድ እንዲያው ድንገት እድል እንኳን ማገኝ ከሆነ ይገፋለኝ ብሎ ወደ ህገ መንግስታዊ መግፋት ያለበት እንጂ እኔ በአማራ ክልል ውስጥ በኩል መግፋት ለበትም ባይነኝ ነ ዛስዋይ መጀመሪያም በህገ መንግስት መንገድ አይደለም የተወሰደበት ተወስዷል በሆነ አጋጣሚ ደግሞ አማራ ክልል ደግሞ ይዟል

ገብቷላል የጸጥታ ኃይሎቹ እኛንን መሆን ያለበት እኛ ጸጥታ ኃይሎች እዛ ስንቆጣጠር ከዛ በኋላ ነው ምርጫው ህዝበ ውሳኔ መደረግ ያለበት ውጭ ሚን ከዛ ኮረጆ ተገልብጦ ሆኗል የሚለውን ነገር ያደል ማንም እንደማይሰጣቸው ይታወቃል ማለት ነው ስለዚህ ይሄ ነገር እንደሚመስለኝ በዚህ በትንሽ ጊዜ ውስጥ የተባለው በህገ መንግስታዊ መንገድ የሚቋጫ አይመስለኝም ለምንድነው ቲፒኤልፍ ጫዋታውን መጫወት የሚፈልጎ ሀምሳ ሀምሳ ይዞ አይደለም መጫወት የሚፈልጎ መቶውን ይዞ ነው ማስመለስ ብቻ የሚችል ከሆነ ብቻ ነው ህዝ በውሳኔ ውስጥ መግባት የሚፈልጎ እንደዚህ አይነት ጫውታ ደግሞ የለም ከሌለ አማራ ደግሞ ቦታውን ይዘዋል ለዘመን አስጠይቀው የነበረው ቦታውን ነው ቦታውን ይዞ ቁጭላል ማለት ነው የሚሆኑ የቃላት ጦርነት ነው የሚሆኑ እንጂ ከዛ የዘለሌ ነገር መምጣት አይችልም ማለት ነው ነገር ግን በዛሬው መድረክ ላይ ስራ የሚገመግሙ ከሆነ እኔ አንድ በጣም እኔ ግልጽ ያለው ነው አስተዳደር ስለግዛ ስተዳደር ስራ እንገመግባለ ሉ ደብረ ዶክተር ደብረጽሆን ለምንድ ነው የመጣው ዶክተር የዋት ሊቀመንበር ነው ቆልጨ ደስልና የሚገመገመው የጊዛዊ አስተዳደር ከህወሀት ውስጥ ወቶ ከህወሀትና ከቲዲፍ ውስጥ ተሰባጥሮ ጥሮ አስተዳደር ላይ የተቀመጡ ካቢኔዎችን ስራችሁ የምንሰራችሁ በጀት እየተላከላችሁ ነው ባጀታችሁ ምናሆነ ተጠቀማችሁ እንዴት ነው ያለው ምንድነው ጉለት እንዴት አርጌን ሆነ ነገር ስራ ዶክተር ደብረ ጽሆን አሁን ስልጣኑ ህወሀት የሚባል ፓርቲ የሱ ሊቀመንበር ነው የመንግስታዊ ስልጣን ውስጥ የሉበትም ምን ሊያደረጉ እንደመጡ የትኛውን ስራ ሊገመግሙ እንደመጡ አልገባኝም ለምን ህዋት የሚባል የበልጽግና መካል ስላልሆነ ማለት ነው እንደዛ ቢሆን ኦኬ በድርጅት በኩል የድርጅታዊ ስራ ሊገመግሙ መጡ ነው አሁን እዛ ጋር የተቀመጡት ውስጥ ስልጣን የላቸውም ዶክተር ደብረ ጽሆን እንት ለምን እንደመጡ አልገባኝም ጊዜ አሰራዱ የሚመራው እኮ በነገራችን ላይ ፊላ መንግስቱ ለትግራይ ለህዋ እና ለወታደራዊ አመራሮች ብሎ ነግረውናል ባለፈው ሳምንት መግለጫው ላይ ከህዋት የተለየ ኃይል አልመጣም አለ ህዋት ነው አደለም ጊዜ አስተዳደሩ በአንድም በሌላ በዛም ዞረህ ዞረህ ከህዋት የተለየ አካል አታገኝ ላይ አሉ የሉም የሚለው ጉዳይ ነው ውሃትማ መሆናቸውን እኮ ኮንትን ነገር ግን ጊዜ አስተዳደሩን የሰየመው ውሃት ጠቅላላ ጉባኤ አይደለም እነሱን እንኳን ኮንትሮል ያደርጋሉ ተብሎ ብታሰብ ማለት ነው ፓርቲው አይደለም የሰየማቸው ደብረ ጽዮን አሁን ምን ምሮር ብለን ልንል ንገረኝ ነው ማላ ስለ ማላቆ ነው ግዛው አስተዳደሩ ውስጥ ያላቸውን ፖዚሽን ንገረኝና ይሄኛው ፖዚሽን የሚመሩ ፓርቲ ነው ግዛው አስተዳደሩ ነገርኩ ኩኩ እስኳን ኩፊ ለፊ ጠየኩኩ ግዛው አስተዳደሩ የሰየመው እሳቸው የሚመሩ ፓርቲ ጠቅላላ ጉባኤ ተሰንዶ ከዛ ከበደ በቀለ ጫላ ገብሮ ምናምን እናንተ ሂዱና ግዛው አስተዳደር ምሩልን ብሎ ቢሆን ኑሮ የሳቾ መሪዮኑበት ፓርቲ ውክልና ሰጥቶ ስለላካቾ እነዚህን ሰዎች መቆጣጠር እንትም ይኖራቸዋል ብለን እናስባለን አሁን እሳቸው ፓርቲ ጠቅላላ ጉባኤ ጠርተዋል ለምን እነዚህ ሰዎች የተመደቡት ምንድን ነው ሰዎችን ኮንትሮል የሚያደረጉበት የትኛው መንግስታዊ መስመር ተገናኝቶ ነው የሚል ጥያቄ ነው አኒወይዝ ጊዜ ከምንወስድእናቅም ጠቅላይ ሚኒስትሩ ናቸው ለሚኒስትሩ እኮ ለእኔ ለምኔ ጥያቄ ስለሆ ወደሚቀጥሉ አጀንዳችን ብነድ የተሻለ ነገር ወደ አድዋ ብንገባ ተሻለ ይመስለኛል ከዛ ቀደም ያለ አጀንዳ አለን እንግዲህ ከሰሞኑ ውልቃይት በምክትል ይዞን አሰራርነት የሚመሩ ከሆን ልደመቀ ዘውዱ ከፋኖ ትግል ጋር በተገናኝ አስተያየት ሰጥተዋል እንግዲህ ይህ ጉዳይ መነጋገር የሆኗል በአንድ በኩል ገደይት ኮሎኔሉ እንደዚህ አይነት ነገር ይሰጣሉ የሚል ወገኖችን ሰምተናል በሌላ በኩል ደግሞ የኮሎኔኑ ሀሳብ ሆን ተብሎ ተቆርጦ የወጣ የወጣቸውም እንግዲህ በሰከንድ በሰከንድ ተቆርጣ ነው ከዛ ጋር ተያይዞ ሆን ተብሎ የሴራ ውጥን ነው የሚሉ ነገሮችን ሰምተናል ደሬ እንዴት ተመለከትከው እንግዲህ ኮሎኔል ደመቀ ዘውዱ በተለይ በአማራ ክልል ከሁለት ስምንት ጀምሮ ከውልቃይት ከማንነት ጋር በተገናኘ ከዛም ከፍ ብሎ የአማራ ክልል ውስጥ ያሉት የትግል እንቅስቃሴዎች አይከን ተደርገው ይወሰዳሉ እንግዲህ ከ ጀምሮ ብዙ ለውጦች ውስጥ አብረው ነበሩ እና አሁን የፋኑን ትግል አልደግፍም የሚል ነገር ተናግረዋል በዚህ በፋኖች በኩል ደግሞ የሚነሳው ነገር አንዱ መነሻቸው ኮዙ የማንነት ጉዳዮች የወልቃይት፣ የራያ የጠለምት ደግሞ ዋገር መሰቆጥ አካባቢዎችም አሉ ሌሎች አካባቢዎችም አሉ ከሚነሱት የአማራ ጥያቄዎች ውስጥ አንዱ የማንነት ጉዳይ ነው እንግዲህ ሶ ራሳቸው ያቀጣጠሉትን እንትን አልደግፍም ማለታቸው አነጋጋሪ ሆኗል ሪል ነው በሚለው ነገር ከወሰድን በሌላ በኩል ደግሞ ሆን ተብሎ ለሴራ የተወጠነ ነው ቅድም አንተም ስትል እንደነበረው ተቆርጣ የወጣች ነገር አለች ያን ደግሞ ሆን ብሎ ሰርኩሌት አድርገው በራሳቸው መንገድ አውድ የሚጠቀሙበት ወገኖችም አሉ እንዴት ይመለከተዋል ነገር እሺ በጣም አመሰግናለሁ እንግዲህ የኮሬል ደመቀ ሁላችንም እንደምናውቃቸው ይሄ ዘመናዊ የሆነው አሁን ያለው ፋኖ አማራ ክል ያለው እንቅስቃሴ በሙሉ አስጀማሪ ናቸው ለምናገር በዛ ጊዜ ወያኔን ፍለፊት ለፊት የተፋለሙና ትልቅ ምልክት የሚሆኑ ሰው ናቸው ለአካላማቸው ወልፊት የማይሉ ከወልቃየት ማንነት ጋር በተያያዘ ትልቅ ምልክት የሆኑ ሰው ናቸው እንግዲህ የእሳቸውን ቃለመጠይቅ ያደረገው ኢትዮፎር የሚባለው ይባለው ቅድም ያነሳውት ሚዲያ ነው ይሄ ደግሞ ደንበኛ ቲፒልፍ ደጋፊ ሚዲያ ነው እዛ ውስጥ የነበሩትም ግለሰቦች ከዚህ ቀደም እንደምናውቀው ምንድነው ይሄ የሚባል ሚዲያ ነበረ ስባት ነጋ የሚዘውሩት እዛ ላይ ሲሰሩ የነበሩ በደንብ ታማኝና ታዛዥ የሆኑ ሰዎች ናቸው አሁንም የኮኔል ደመቀን አጀንዳ ዶክተር አርገውት ማለት ነው ይሄንን ሀሳባቸውን ትሪም የተደረገ ነው በደንብ አርገውት ረጩት ዋነኛ የኮሎኔል ደመቀን አጀንዳ በዚህ መልኩ መርጨት የተፈለገው ኮሎኔል ደመቀን ከአማራ ክልል ካላቸው ማህበራዊ ቤዝ ጋር ማላተም ነው ያ ማላተም ማን ይጠቅመን ዞሮ ዞሮ ህዋትን ነው የሚጠቅመው ምክንያቱም ይሄ ወልቃየትን በተመለከተ አላፈላፍን ያሉ በጣም የማይወላወል የጸና አቋም ያላቸው ሰው ናቸው ሳቸው ኢንቴግሪቲ ያላቸው ናቸው ጀግና ሰው ናቸው እርሳቸውን ከአማራ ክልል ካለው ማህበራዊ መሰረታቸው ጋር ካናጋ ከዛ በኋላ ቀላሉ እዳው ገብስ ነው ነው እና ሆን ተብሎ የተወጠነና ለሴራ ንድፍ ሀሳብ በሚመች መልኩ ሲራገብ ትመለከታለ ሚዲያዎቹ ደግሞ በደንብ ርገ ዝም ፈለጋቸው ስትከተል ተጻራሪ ከመንግስት ተጻራሪ ሳይሆን ከውሃት ወገን ሆነው አማራ ክልል ያለውን እንደውም እንቅስቃሴ በጣም በንትን የሚያዩት ማለት የሚኮንኑ ወይም ደግሞ አማራ ክልል ያለውን እንቅስቃሴ ከትግራይ አንጻር ከህወሀት አንጻር ኮንቴክስቹላይዝ አድርገው የሚበይኑ የሚተነትኑ ሚዲያዎች ናቸው ማለት ነው እና ከእሳቸው ንግግር ላይ ምናልባት የተናገሩት አለ ፋኖ የሄድበት መንገድ ትክክል አይደለም የአማራ ክልል ህዝብን ዋጋ ያስከፍላል የሚል ነገር የተናገሩት ነገሮች አሉ እነዛ ነገሮች ዝም ብለ ጠረጴዛ ላይ ያስቀምጠ እያንዳንዳቸውን መተንተን ይቻላል አውዳቸውን ከኋላም ከፊትም ያለውንም አላገኘንም አላገኘንም ተቆርጣ ወጣች በሰከንድ ብቻ ወጥቶ ኮንቴክስቱ ወጥቶ ሆን ተብሎ ለፖለቲካ ሴራ እየተበተለ ነው እንደሁም በኤርትራ ጉዳይም አናውግሯቸዋል የሚባለው እሱም ግን አለቀለምንድነው ምናልባት ኤርትራን በተመለከተ እንግዲህ እዛ አካባቢ ያለውን የተነተኑበት መንገድ ለህዋት ወገኖች ማያስደስት መሆኑ ስላገኙት ሊሆን ይችላል ግን ያንም እንዳልከው ከአውድ አውጥተው መተንተንም ይችላሉ ማለት ነው እና በአውድ ብንረዳው የወጣው ኮንቴክስት ዋነኛ ምንድን ለማውራት እንደፈለጉ ሙሉ ኢንተርቪው ካላየኸው ይብን ለመተንተን ሀሳብ ለመስጠት ራሱ ቁንጽል ለሚሆን ነገር ነው አማን እዚህ ላይ ምትለ ነገያው ተመሳሳይ ነው ሙሉ ወንድ መረጃ እንትን ከሌለ አውዱን እንደዚህ ማድረጉ ከሚከብድ ነገር ይመስለኛል መልካም ወደ መጨረሻ ጉዳያችን አልፋለ ጉዱ ቤተሰቦቻችን መጨረሻ ጉዳያችን እንግዲህ መግቢያ ላይ እንዳስተዋወቅ የአድዋ ድል መታሰቢያ ሙዚየም አዲስ አበባ ፒያሳ ላይ መገንባቱ እንግዲህ ይታወቃል ከሰሞኑ ይመረቃል እዚህ መታሰቢያ ላይ እንግዲህ ብዙ ወገኖች ሀሳባቸውን በዚህም በዚያም ሲያሰራሽሉ እያየን ነው በመንግስት ደጋፊዎች በኩል ደግሞ ደጋፊም ያልሆኑ አንዳንድ ወገኖች ስራውን ሲያወድሱ በሌላ በኩል ደግሞ ነቀፌታም ሰምተናል ነቀፌታዎቹ እንግዲህ ጋር የተገናኘ ከጀግኖች መታሰቢያ ስሞች መዛባት ጋር በተገናኘ እንግዲህ እሱም ጋር ውዝግቦች አሉ ዞሮ ዞሮ የሆነ ሆኖ የሚነሱት ነገሮች አነጋጋሪ ሆነዋል የወቅቱ አማን እንግዲህ አንተ ሄደህም ተመልክተህ እንደነበረ እገምታለሁ ምናልባት በዚህ ሙዚየም ላይ እንግዲህ አድዋ የሁላችንም ኢትዮጵያውያን የጋራ ድል ነው ከኛም አልፎ የአፍሪካውያን የጥቁር ድል አርማ ነው ሁላችንም የምንኮራበት የዛ መታሰቢያ ሙዚየም ተገነባ ከዛዛ ላይ እንግዲህ ብዙ ዝግቦች ተነሱ አሁን የምናየው ነገር ይጠቅማል አይጠቅምም አደለም ክርክሩ እዛ ላይ ከሀውልቶች ጋር በተገናኘ ከስሞች ጋር በተገናኘ የሚነሱ ዝግቦች አሉና እና እንዴት ነው ተመለከተው በጣም ጥሩ ምናልባት አስባለ ሳይሆን ህጅ ያሉ ጎምጅ ላይ አንድ ቲንክ መጀመሪያ ወደ ሙዚየሙ ከመግባታችን በፊት ብዙ ጊዜ አድዋ የምለው ነገር ላይ እያሰመርን መሄድ መቻል አለብን ይሄ ነገር ደግሞ የሀገራችንን የዜጎችን አንድነትና ድርና ማገር ሆኖ የሚያስርልን ነገርም ስለሆነ ማለት እንደ ቀላል ነገር አርጌን የምናየው ነገር አይደለም የጋራ ታሪካችን ላይ ትልቁ አንትን ያደረግ ነው ይሄ አድዋ ላይ ነው ሁለተኛ ምናልባት አሁኔ ለዘረኝነቱ የምነሳው ነገሮች ነጥቦች ብዙዎቹን ብታያቸው ለብሔርተኝነቱ አገረ መንግስቱ ግንባታ ወቅት ላይ ተደረገ የሚባሉ ነገር ነው እንግዲህ አድዋ ሁት መገለጫው አሁን የዚህን ታሪክ ራሱ ውሸትነቱን አድዋን ስታይ ነው የምታየው አገረ መንግስቱ ስቴት ፎርሜሽኑ ተደርጎ በትንሽ አመት ውስጥ ነው ጣሊያን ኢትዮጵያ ወረችውና አድዋ ተዋጋ እውነት ዛሬ እንደሚሉ ብሔርተኞች በዛ ደረጃ ቁስል ብኖር ኑሮ ለዛን ቁስሉ ባልተረሳበት ሶስትና አራት ዓመታት ውስጥ በዚህ ደረጃ ኢትዮጵያኖች ካሉበት በአንድ ጥሪ እንደ ዛሬ ቴክኖሎጂ ባህላይ የለበት ሁኔታ ውስጥ በአንድ ጥሪ ተጠርቶ ሆ ብሎ ግብር በራሳቸው ቀለብ መቶ ሀያሺ ገበሬ ወታደር ሄዶ አድዋ ላይ ይሳተፍ ነበር ወይ ስለዚህ አድዋ አንደኛ ግራችን አንድነታችን የሚገልጽልን ሁለተኛ ነገር ደግሞ ያ የተባለው ራሱ ውሸት ታሪክ መሆኑ እስከዛሬ የሚያናቁርና ሁሉም ለብሔርተኝነት የሚጠቀሙበት ነገር ራሱ እዚህ ግባ የሚባል ነገር አለመሆኑን ገላጭ ነው ማለት ነው ይህን ካልኩ በኋላ እንደ አሁን የተገነባውን ሀውልት ጋካምጣ መታሰቢያ ሙዚሙ ጋር መምጣታችን በፊት እንግዲህ አድዋ ድል ካሸነፍን በኋላ በትንሹ ሚልክ ነበሩ ከምልልክ በኋላ እስቲ እንትናን እንኳን እንተውለን ልጅ እያሱን እዛ ጋ ድዋለ እንትን የነበረው ዘመንም እንተውና ሀይለ ነበሩ የደርግ መንግስት ነበር አህድግ ነበር ብልጽግና ካምጣቱ በፊት ሶስት መንግስታቶች ነበሩ ማለት ዩሲ ይህን የሚያክል አንድ የሚያሳይ ትልቁን አንድ ሆኔን ተባብሬን ለእኛ ብቻ ሳይሆን ለጥቁሮች በሙሉ ምልክት የሚሆን ነገርን ያደረግነ እድል ማለት ነው በዚህ ደረጃ ለምንድ ነው መታሰቢያ ነገር ያልተሰራለት ከሆነ አድዋዛ ምን አደባባይ ብቻ ነው ምንሄው ምናልባባ ባይለስላሴ ጊዜ አንድ የሆነ ነገር ተሰርቶ ቢሆን ደርጊ ደግሞ ቀጥሎ አንድ የሆነ መታሰቢያ ደሞ ነገር ተሰርቶ ቢሆን ኖሮ ኢህአዲግ ደግሞ ነገር መታሰቢያ ሰርቶ ቢሆን ኖሮ አሁን ብልጽግና ሰራ ስንት ኖረናል ማለት ነው አራት ትላልቅ መታሰቢያ ይኖረናል ማለት ነው ብዙ አገራቶች ባይዞ እንደዚ ነትናቸው ላይ ማለ የሆነ መታሰቢያ ሆን የሚያደረጉበት ነገሮችን ይሰራሉ ነገር ማለት ነው ይሄ ከዚ ፊት አለመሰራቱን ሁን ይሄ የስሰራ ነው ዛሬ ያቁም የስሰራ ነው የተቆጨውድ ያኔ በጃን ወይ ዘመን ተጀምሮ ቢሆ ምን አይነት ነገር ሊኖረን ይችላል ኢቨን አሁን ዛሬ ስምላይ ምላይ ምላይ የምትጋጨው ነገር ሁሉ ያኔ በቅርብ ጊዜ ስለሆነ ማለት ነው አቲንክ በጃን ወይ ጊዜ ብዙዎቹ ትሮችም ሊኖሩም ይችላሉ ጀነራሎቹም በህይወት ሊኖሩም ይችላሉ ወይ ባይኖሩ ልጆቻቸው ሊኖሩም ይችላሉ አወዛጋቢ የሚሆኑ ነገሮችም እየተቀረፈ የሚሄዱበት ሁኔታዎች ናቸው ያሉ ዛሬ ላይ አወዛጋቢ እንኳን ከሆነ ስም ስላልከ ስላነሳል ማለት ነው በእርግ ጊዜም ነገር ይሄ ነገር ደግሞ ተሰርቶ ቢሆን ኖሮ የተሻለ ከሱ ደግሞ ኒዮ እየሆነ ሞደርን እየሆኔ የሚያምር ነገር እየሆነ ይመጣል ይህን ዛሬ ሲሰራ ቁም ይህን ሳስበ ነው ይሄን ነገር ለምንድን ነው አልሰሩትም ብለው ነገር አይምሮ ውስጥ የወጣ ማለት ነው ሁለተኛ ምንድን ነው የያዘው አድዋ ሙዚየም ውስጥ ያሉት ነገሮች ስ አንኳር እንኳር ነገር ልንገራችሁ እናንተም ትጎበኛላችሁ ልክል እንድጎበኘውት አንደኛ ትልቁ ነገር አይታችሁ ከሆነ ሁልጊዜ ስለ አድዋ ስናወራ እንትን አይነሱም እነዚህ ገበሬዎች አይነሱም ባይዞ

ዘምቶ ሄዶ እዛ እንደቀረ ምናምን ለሚለው ነገር ሁሉ መስታወሻ ነው የሚሆ ልክ የጣሊያን የሱማሌው ጊዜ ድላችን የሚባለው አንትናለ አለ አሁን እነሱ ደስ ይለኛል ጠብቆ አባባ እያሉ መቶ የልጅ ልጆቻቸው እዛ መቶ ዘምሩ ስታይ ማለት ነው አባታችን እኮ የሞተው እኮ ይሄ ነው ብሎ ነው እንትናላቸው ማለት ነው ስለዚህ ለእነዚህ መቶ ሀያዎቹ የተሰራ በጣም ደስ የሚል አውልታለ ትልቅ አውልጥ ማለት ነው ሁለተኛ ልክ ወደ ውስጥ ሲገባ ወደ አሁን ባልኩ መንገስ ሲገባ እንግዲህ የዚህ ሁሉ ድል ዛሬ አሁን አድዋ ብለን ስናውራ እኛ ብቻ አይደለንም ጥቁር በሙሉ ጥቁር ብቻ አይደለም ሮብ አካባቢ እኳ አንዳንድ ሰዎች ልጆቻቸው ምን ሊክ ብሎ በሰየም ጀምሮ ነበር አሉ እ በዛን ሰዓት እ በዚህ ድል ለምን ከዛ በፊት አይታወቅም ነበርእሱ ነው በፈረንጆች ጋ ነው ማወራለ ይህን ያመጣወደ አድል ነው ይህን ያደረጉት የ በሳቸው ጠንካራ አመራር በምልክና በኢቴጌጥ አይቱ ነው እነዚህ ሁለት መግቢያው ላይ ታገኛለ ማለት ነው ሁለተኛ ቴጌጥ አይቱ ምናልባት እንግዲህ ሁላችንም እንደምናስታውሶ ፎርቲፋይድ ንጎ መቀለ ታውስ ብለ ዱሮ ተማርነ ነገር አለ መክበብና ውሃውን ከከለከላቸው ብሎ ነገር ያን የሚያሳይ የውሃታ እንትን ነገር አለ እንት ላይ ማለት ሌላ ትልቁ ጣሊያን ጸሐፊዎች የተናገሩት ለመሸረፋቸው አንድ ምክንያት አድርጎ የሚያስቀምጡት የፈረሰኞችን ነው ስለዚህ ፈረሰኞችን የሚወክል ደግሞ በፈረስ ደግሞ ላይ የተቀመጡ እንትኖች ደግሞ አሉ ወደ ውስጥ ደግሞ ሲገባ ይህን ጦር በምልልክ አመራርነት ከታች ደግሞ ሆኖ ጦሩ አሰማርቶ ተግባራዊ ያደረጉ ጀነራሎች አሉ እነዚህ ጀነራሎች ለእያንዳንዳቸው አንዳንድ ውልድ ስማቸውና ተምረታቸው ተወለዱ ከስከስ እንደነበረ የሚለው የሚገልጽ ነገሮች አሉ ውስጥ እየገባ ደግሞ የጦርነቱን መገለጫዎች አሉ በጣሊያን በኩል እንዴት አሰላለፍ እንደሄዱ በዚኛው በኩል እንዴት አድርገ አሰላለፍ እንደሄዱ ይህንን በስዒል መንገድ ያስቀምጡታል ሌላ አድዋ ተራራ ላይ እንዴት እንደነበረ ጦርዶ ከታወነበት ሂደት የሚገልጽ የሚችል በሙዚየም የተቀመጠበት ነገር አለ የዘመቱ ሰዎች ምን አይነት መሳሪያ ይዞ እንደዘመቱ ምን አይነት ጦር ይዞ እንደገንቡ ምን አይነት ጋሻ የሚባሉ አለ ጦር መከላከያ እሱን ምን ሰዎችን ይዞ እንደሄዱ የሚገልጽ ነገሮች አሉት ከዛ ውጭ ድል ከተቀናጀም በኋላ ትልቁ እንግዲህ እስከዛሬ መነጋገሪያ የሚሆነው የአድዋ የአዲስ አበባ ስምነት ወይ ደግሞ አዲስ አበባ ትሪት የሚባሉ እሱ ውል በንትን ላይ ተለጥፈዋል ኢትዮጵያኖች ደግሞ ይህን ድል ሲያገኙ እንዴት አድርጎ ሰለብሬት እንዳደረጉ ያንን በሲዕል መንገድ ለመግለጽ ተሞክረዋል ከዛ ውጭ እንግዲህ ፓንአፍሪካኒዝም የመጣው ከአድዋ ጋር ተያይዘው ነው ስለዚህ ፓንአፍሪካኒዝም ደግሞ ሌሎች ጥቁሮች አድዋ የሚለውን ነገር ያኔ ለነፃነት እንደተጠቀሙበት ሁሉ ዛሬ ደግሞ ይሄ ስታትስኮ እንዲጠብቅ ኢትዮጵያኖች ለእንደዚህ ለጥቁሮች ሁሉ በተለይ ደግሞ ለአፍሪካኖች መነሻሻ ነጥብ ሆነ አፍሪካኖች ችግራቸውን በዚህ ዙሪያ መቶ ይፈቱበታል የተባለ 2500 ሰው ሚስ አዳራሽም ተሰርቷል ይህም ለፓን አፍሪካኒዝም የሚሆን ማለት ነው ከዛ ውጭ እንግዲህ ሌሎች ነገሮች መዝናኛ ኮርቶች አሉ ሲኒማ ቤቶች አሉ መጥበኛም ቢሆኑ ጠቅላል ባለ ሁኔታ ቅድም ያልኩት ነገሮች እንዳለ ሆኖ አሁን ዛሬ ንሳዮ ምን አለ ሶስቱ መንግስታት ደሞ ነገር ሰርቶ ቢሆን ኖሮ ዛሬ ደግሞ የምሰራው ይኛው ምን አይነት ፐርፌክትም ሊሆን ይችላል ምን አይነት ደግሞ ከዛ በጣም በረቀቀ ሁኔታ ሊንድ እንደምንችል ዛሬ ላይ ቁም ያዩ ምንም በሌለበት ይሄ በዚህ ደረጃ እኔ በጣም ዋዋስ ብሎኛል አልዋሽም ይሄ እንግዲህ ከአድዋ ድል ጋር በተገናኘ እንግዲህ አድዋን አለም ላይ ያሉ ጥቁር ህዝቦች እንግዲህ የጥቁሮች የአሸናፊነት አርማ አድርገው ይመለከቱታል እውነትም ነው ነጮችም ያወድሱታል በነገራችን ላይ እኛ ሀገር ግን የታሪክ ሽሚያዎች አሉ መጎዛ ገበያ ለምሳሌ የወቅቱ ንጉስ የዛ ጊዜ ትግልም መሪ የነበሩት አፄ እንግዲህ በአንዳንዶች በኩል እንግዲህ ያለ የታሪክ ናሪቲቭ አለ እንግዲህ የተሳሳተ አማንም አሁን ያለው ነገር አይከኑን የማኮሰስ ነገሮች እናያለን በዚህ በኩል ደግሞ አንዱን አጀግኖ አንዱን የማኮሰስ ነገሮች አሁንም ከምንሊክ በታች ባሉ የጦር መሪዎች በዛ ወቅት በነበሩ እናያለን እና አሁንም አሁን አሁን በዚህ ታይም እንኳን እያየን ያለ ነው እንግዲህ ስለ አድዋ ድል ኢትዮጵያውያኖችም በተለያዩ ቋንቋዎች መጽሐፍቶችን ጽፈዋል የዓለም ታሪክ ጸሐፊዎችን መጽሐፍቶችን ጽፈዋል በዛ ውስጥ በተለይ የውጭዎቹ ጸሐፊዎች ከኛ ሀገር የታሪክ ሽሚያ ድርሰት ከፍ ባለ ሁኔታ በገልተኝነት የሚጽፉበት ኤክስፕሪንስ እንዳለ እናቃለን እዚህ ላይ እኛ ሀገር ውስጥ ያንን ውዝግብ ያስቀጥል የሚመስል ነገር ለምሳሌ የጦር መሪዎቹ አሁን አማን ያለው ላይ የስም መዛባቶች እናያለን እንግዲህ የተነሳ አጀንዳ ስለሆነ ነው የምናነሳው እከሌ እከሌ ተብሎ በመጽሐፍት ስማች ይጠቀሳለ እንግዲህ ከድሉ መቀዳጀት ጀምሮ የተጻፉ እንግዲህ ረጅም መቶ ዓመት ስቲል ነው የሚጻፉ መጽሐፍቶች አሉ በሀገር ውስጥም በውጭ ጸሐፊዎች እዛ ላይ የተነሱ የስም መጣረሶች አሉ መጽሐፉ ላይ ሌላ ነው አሁን የተቀመጠው ሌላ እስቲ ና የሳሪክ ሽሚያ ውስጥ ገብተናሉ የሚሉ ጥያቄዎች ይነሳሉና እንዴት ነው የምትመለሁለቱን ሀሳብ ለመልከተው በጣም ግሩም የመጀመሪያው ከሁን ታይል እነሳ ከሀውልቱ አጠቃላይ መገንባቱ አንድምታለ የሚለው ነገር ጀመ አሁን ነገር እንመልከት ከዚህ ቀደም እንግዲህ በኢህአዲግ ዘመን ከአድዋ ይልቅ ግንቦታ ነበር በጣም የሚከበረው ምክንያቱም አድዋ የአብሮነት እሳቤ ነው ከብሔር ማንነት ባሻገር በጣም ውስብስብ የሆነ አሁን ቆመን ማለት ነው ለመበየን በሚያስቸግር መልኩ ኢትዮጵያኖች ልክ እንደ መዳፍ አንድ አንዱ ነው የፈጸሙት ገድል ነው እውነ ለመናገር እና በብሔር መበየን በጣም ከባድ ነው ውስብስብ ነው የነበረው መስተጋብር ማለት ነው እና አሁን ይሄ ክብረ በዓል ማለት ነው ግርማ ሞገሱን መልኩ በጣም ትልቅ ሂዩጅ የሆነ ሀውልት መሰራቱ እሳየው የሚያስብር ነው ከአውንታዊ ልነሳ እና ማለ ከአሉታዎስ ወደ አሉታዎስ ሄድ እንግዲህ አፄ ሚሊክና ትጌጤ አይቱን የመሸሽ አባዜ አያለው ከ1 ከ 3 ዓመት በኋላ አድዋ ይከበራል በድምቀት ይከበራል ግን ሁለቱን ከመድረኩ ገሸሽ ማድረግ ለምሳሌ ከዛሬ ሁለት ዓመት በፊት መስቀል አደባባይ ላይ በሚከበርበት ጊዜ የጠቅላይ ሚኒስትር አብይና የባልቻባ ነፍሶ ፎቶ ነበረ መድረኩ ላይ ነበረው ትዝካላችሁ የዛሬ ሁለት ዓመት ሶስት ዓመት ከዛ በኋላ አፄ ሚኒሊክ የሌሉበት ነገር ግን አድዋን የማክበር አባዜ ነበር አፄ ሚኒሊክንና የተጌጣዊቱን ያላነገሰ አድዋ አድዋ አይደለም አንደኛ አፄ ሚኒሊክ በዲፕሎማሲው በአመራር ጥበብ ያሁሉ ሰራዊት እንግዲህ አስቡት እንግዲህ አሁን ራሱ ይከብዳል እኮ ያን ሁሉ ሰራዊት ያለ ቴክኖሎጂ ያለ ኮሚኒኬሽን ቴክኖሎጂ ለበዛ ዘመን ያን ሁሉ ኦርጋናይዝ አድርገው ባላቸው ጥበብ ማለት ነው ይህንን አኩሪድል በመፈጸማቸው ሁሌ ሊወደሱ የሚገባ በልባችን ውስጥ ሁላችን ሊነግሱ የሚገቡ ንጉስና ንግስት ናቸው እርሳቸውን በሚመጥ መልኩ አሁን አዲስ ያለው እራሱ አዲስ ተገነባው ዜሮ ዜሮ ላይ የሁለቱን አመራር ጥበብ በሚመጥ መልኩ አለም የተቀመጠው ይባላል በትችት መልክ ለምሳሌ በጣም በጎላ ፈረስ ላይ ተቀምጠው ቢሆን ስትገባም ግርማ ሞገሳቸውን በደንብ አርገህ ፊል እንድታደረገው በሚያደርግ መልኩ ቢገነባ ኖሮ የበለጠ ትርጉም ይኖረዋል የሚል አንድ አሁንታ የሆነ ክሪቲክ አለ ያው ክሪቲኩ መቀበል አለብን ነው በክሪቲክ መልክ ሌላው ሀውልቱ አካባቢ ሀውልቱ አካባቢ መከበር የለበትም የሚል አንድ የጉዝግም ተነስቶ ነበር የዛሬ ዓመት ነው የዛሬ ዓመት ሲበተንም ነበር ስለዚ አጼ ሚሊክ ሸሽቶ ከአጼ ሚሊክ የሸሸ አድዋ ክብረ ባህል ይፈለግ ነበር ነው ያ ደግሞ ለምንድን ነው ነው እንግዲህ አጼ ሚሊክን ፖለቲሳይዝድ ሆነዋል ያልከው ሰለባ ሆነዋል የብሔር ፖለቲካ ሰለባ ከሆኑት አንዱ አጼ ሚሊክ ናቸው ይሄ መንግስቱ ወይም ሀገረ መንግስቱ ሲቋቋም በብረትና ነፍጥ ነው በደም ነው ያንን ደግሞ ልክ እንደ ፖለቲካ ንግድ የሚጠቀሙበት የዘውግ ድርጅቶች ነበሩ ከድሮ ጀምሮ እስካሁን ድረስ ስለዚህ አጼ ሚሊክን ማሰይጠን የፖለቲካ ዋና ካስማቸው ነበረ እና ለዛም ነው እሳቸውን ያገሸሸ እሳቸውን ያደረገ ክብረ ባህል ሁሉ የሚፈለገው ማለት ነው አሁንም የእርሳቸውን ግርማ ሞገስ በሚመጥ መልኩ ተገነባ ብያ እኔም አላስብም በግሌ ማለት ነው በደንብ በጎላ መልኩ መሆን ነበረበት ሌላው ቅድም ያነሳው ደግሞ ከስም ጋር በተያያዘ የሚነሱ ትችቶች አሉ ከትችትም ያለፈ ምናልባት ኤግዛም ተጨባጭ ኤግዛምፕል ማንሳት ይቻላል ፊታራሪ ገበየው የሚባሉት ጀግና አሉ ገበየው ተክሌ የግድም ወርቅ ነው የሚለው እንዳለ ሁሉም ዶክመንቶችን ብትመለከቱ ስማቸው ይሄ ነው እና አሁን እዛ ላይ ግን ሀውልቱ ላይ ተቀይሮ ነው የምታየው ያንን ስም ለመቀየር አስፈለገ የታሪክ ባለሙያዎች ለምን አይጠየቁም አሁን ኢትዮጵያ ውስጥ ለምንድነው ከታሪክ ባለሙያ ይልቅ ፖለቲከኛው ነው ታሪክ ባለሙያ የሚሆን ምናልባት የታሪክ ባለሙያ ጠይቀው ተረርተው እያንዳንዱን የስም ስተት ማለት ነው ምክንያቱም አሁን ያለንበት የብሄር ፖለቲካ ነው ደንጀርስ ዘመን ነው እንዴት እንደሚተነተን አሁን ባለማወቅም እኮ ቢሳሳቱ አንተ የብሄር ፖለቲካ ላይ ያለ ነው ሆን ተብሎ ለፖለቲካ ሴራ የተቀመረ ቀመር ነው ብለህ ድምዳሜ ላይ ደርስ አልፈርድብም። ምክንያቱም ያለንበት ኮንቴክስት የቢሮማጣራት ይቻላልአሉ በአጣራት የታሪክ ባለሙያዎች አሉ የታሪክ ባለሙያዎች ፊት አሰጣቸው ሚያገር ፖለቲከኛው ነው ታሪክ አዋቂ የሆነ ቁጭ በነገራችን ላይ እኮ ኢትዮጵያ ውስጥ በዘር ሀራጊ ውስጥ ራሱ ለትውልድ ትልድ ታሪኮች ይቀባበላሉ ከዛሬ መቶ ምናምን አመቱ የነበሩ ዶክመንቶች ሁላ ኮ ትውልድ ያሸጋግራቸዋል ያን ያክል ሪፈር ማድረግ ይቻላልእዛ አካባቢ የተፈጠረው ክፍተት በእውነት ይህን የመሰለ ትልቅ ኢንቨስትመንት ማለት ነው ሊያኮሰስል ስለሚችል በደንብ መጤን አለበት ግን ዳሜ እንደ አጠቃላይ ስንመለከተው ሁለን ለመናገር የሀገራችንን ትልቅ የታሪክ ገድል የሚመጥን ግዙፍ ሙዚየም መገንባቱ በአሁንት አይነት መወሰድ አለበት እነዚህ ህጸጾችን ወደፊት ማስተካከል የሚቻል ነገር ይመስለኝ እውነት ነው ደረ እንግዲህ አድዋ የሁላችንም ኢትዮጵያን እንግዲህ የምንኮራበት መላው የጥቁር ህዝብ የሚኮራበት ድል ነው እንግዲህ በዛን ሰዓት የእኛ እችን ሀገር ያቆዩ አባቶች በምንም አይነት ብሄር ስብጥር ወይም በዛ ውስጥ ታጥረው አደለም ያንድ ያስመዘገቡት እኛ በዚህ ሰዓት ቆመን ታሪክ እንደፈለገን በምንሰነጥቅበት ሁኔታ ውስጥ ሆነው አደለም ያንን ኮንሲደር ማድረግ በጣም ተገቢ ነው ለሁላችንም ለነጋችንም የሚጠቅመን ነገር ታሪክን በታሪክነቱ በአግባቡ ሰንዶ መጠቀም እንዲሁም ደግሞ አንዱን አሴጥኖ አንዱን ማንገስ ተገቢ እንዳልሆነ በዚ አጋጣሚ ለመግለጽ እንወዳለን ውድቤ ሰዎቻችን የዛሬው አንዳታልታችን ተያይዞ ማለት ነው አንክ አየ ነገሮችን አሁን ብርተኛንም ብርተኛ አካውንተር የሚያደረገውም አንድ ነገር ላይ ነው ጭቅጭቅ ያለው እኔ ቅድም እንዳልኩ መቶ ሺ ገበሬዎች በብሔራቸው አይደለም ተለይቶ የተዋጉት ማለት ነው በኢትዮጵያ ውነታቸው የተዋጉ እኔ አሁን ገበየሁን ማን ይሁን ምን ይሁን የሚለው ነገር ሳይሆን ኢትዮፕያዊ ጣሊያንን አሸንፈዋል የሚለው ማይንድ ነው መያዝ መቻል አለብን ማለት ነው እንጂ መቼም አድዋን በግሌ እኔ መርቼ ወይ ደግሞ እኔ ብሔር ብቻ እንትን አርጎ ወይ ደግሞ እኔ ብቻ ተዋግቶ ነው ያሸነፈ ብሎ እንደዚህ ሜንታሊቲ መፍጠር የለብንም እኛ እኮ ለእኛ ለእኛ ለጥቁሮች ሁሉ እኮ ነው ምሳሌ ሆን እኮ ጥቁር ነጭ ማሸነፍ እንደሚችል ማለት ነው ህኖ መገለጫ ነገር ሁሌተኛ ነገር ደግሞፖቲተተበትለሆ ከዛ ጣ ዋናው ሪፕሬዘንት የሚያደረጉ እነዚህ ኢትዮፕያኖች ናቸው በቃ ጀግኖዎች ናቸው ጦር መሪዎች ናቸው እነዚህ መርቶ ሄዶ አሸነፉ

የሚያነሳው አንድ ነጥብ ማለ እዛ ላይ የሚሆን ነገር ለማለት ለፈለግኩ እርግጥ ነው ባይዞ ኮ ቅድም እኮ ያለሳው ነገር ኔ አራቱ ስርዓቶች የነበሩት ምንድነ ፕሪች ሲደረግ የነበረው የመጣው ነገር ማለት ነው ገብተኋላ እንዴ አድዋን እኮ የራሱ እኮ የማይመስሉ አለ እኮ ከአድዋ ውስጥ ምን ድርሻ እንደሌለ እኮ አድርጎ እኮ የሚያስብ እኮ ማህበረሰብ እኮ አለ እኮ በዚህ ሀገር ውስጥ እኮ እንዳሁም ከዛ ሜንታሊቲ ወጥቶ አድዋም የኔ ነው ወደሚለው ነገር መምጣቱ ራሱ ትልቅ አቺቭመንት ነው አሁን ለእኔ አሁን ምን እየሆነል መስለ አባቶቻችን አንድ ላይ ሆኖ ነው ጠላትን ያሸነፈው አንድ ቦታ ላይ አንዱ ለአንዱ እያለ አንገቱን እየሰጠ ማለት ነው አንዱ ወንድሙን ለማዳንስን እየተሰዋ ማለት ነው እኛ ግን ዛሬ ላይ ቆመን አንድ ቦታ እንኳን ቆመን እንትን እንዳንኖ ማክበር ምክንያቱ አንደኛው የራሱ ብቻ አድርጎ ይወስዳል አንደኛው ደግሞ የለውበትም ኔ ሪፕሬዘንት የሚያደረገኝ ነገር የለ በዚህ ቦታ ብሎ ያስባል ስለዚህ ይሄንን ጉድጓዳችን ይህን አረቋችን ሊሞላ ይችላል ብዬ ነው ለምሳሌ ሁሉ በተቻለ መጠን ይዞ የመጣ የባህል ይዞ መጣ የባህል ደስ ነገር ነበር የእሱ ነበር በዛሬ ፍሬም ላይ ቆሜን ስናስብና ትላንትና ሀያ ዓመታት የተዘራው ዘሩ አንደኛው ወገን አድዋን የራሱ ብቻ አድርጎ እንዲወስድ ኃጢአትም ጥሩ ነገሩ ባቸው ሌላኛው ወገን ደግሞ ከዚህ ነገር እንድርቅ እኔ አሁን ያደግኩብን ማህበረሰብ አድዋ ውስጥ ምንም አስተዋጽኦ እንደሌለ ነገር አርጌ ሆነ ፊልም ማድረገ የነበረው ነገር ማለት ከዚህ ሜንታሊቲ የሚያወጣ ና የጋራ ሆነ አባቶቻችን ነገር የሰሩትን የጋራ ሆነ የምናከብርበት ቦታ ራሱ መፈጠሩ እያጣበቀን የሚሄድ ነገር ይሆናል ብዬ ነው የማስበው ነገር ጥሩ ነው ብሔረተኞች ላይ አንድ ምንታዘበው ሰሜን ደቡብ ምስራቅ ብለው አድዋን ኦን የማድረግ ወደ ብቻ ለመውሰድ ጥረት አለ አድዋ ግን ኦን የሚደረግ አለም ለአንድ በላይ ነው በነገራችን አማን ቅድም የጠቀሳቸው ጀግኖች ግራቀ ብትመለከት በጣም በቃ ማንነታቸው ራሱ በጣም የተወሳሰብ ነው ኢቨን አሁን ቆመን ለመበየር ራሱ ይከብደናል ቅድም ያልኩት እኔ ብሄርተኝነትን ያመጣ ነው እኛንን እንጂ የዛን ሰዓት እነሱ ሲዋደቁ በብሄርተኝነት አይደለም በኢትዮጵያዊነት ስሜት ነውግን ያን ሰዓትም በዚህ ልክ ብሔርተኝነት አልነበረሁን ያለበት ቶክሲክ የፖለቲካ ኢንቫሮመንት ስለሆነ ለዛ ቶክሲክ የፖለቲካ ኢንቫሮመንት የበለጠ ማገዶ ማቀበል የለብን የለብንም ማይነር ጸጾችን ማስተካከል አለብን ከሚል አንጻር ነው ሉድ ቤተሰቦቻችን እንግዲህ ሙዚየሙ ለሀገራችን ታሪኩን ለመዘከር የሚጠቅም ነገር ነው ነገር ግን ያሉ ህጸጾችን የታሪክ መዛባቶችን እያረሙ ለጋራ ጥቅም በሚበጅ መልኩ ሁላችንም መጠቀም በሚያስችል መልኩ መቅረጽ ይገባል ብለን እናስባለን ስለተከታተላችሁ እናመሰግናለን ጤና ይስጥልን